ሰላም ተናስተለን የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ ይህ በጋዜጠኛ ሪያት ስፋማርያም ዘውትር ውድ የተጋጨ ወድናንተ የሚደርሰው ስላገር የተሰኘው ፕሮግራማችን ነው። እንግዲህ ይህ ስላገር ፕሮግራም የተለያዩ ወቅታዊ ሀገራዊ ጉዳዮችን ይዳሰስን ከናንተ ጋር ቆይታ የምናደርግበት ልዩ ዝግጅት መሆኑ ይታወቃል። ባለፈው ሳምንትም እንግዲህ የነበረው ቆይታችን ላይ በርካታ አድማጭ ተመልካቾቻችን በነግራችን ላይ የአይነበሲሮችም ያው ይከታተሉን የነበረ አይነበሲር ልበብርሃን የሚባሉትም ሳይቀር አስተያየት ይሰጡን ስለነበሩ ለነሱም በዚያ አጋጣሚ አመስግነን ወዳለን። ከተሰጡ አስተያየቶች ለመጥቀስ ያክል ያው በርቱ ቀጥሉበት የሚሉ በተለይም ደግሞ እነዚህ ወቅታዊ የሆኑ ሀገራዊ ጉዳዮችን በማንሳት ህዝቡ የጠራ መረጃ እንዲኖር በሚታደርጉት ንቅስቃሴ ቀጥሉበት የሚል ሀሳብ ሰጥቷል። ለሰጣችሁን አስተያየቶች ሁሉ በዚህ አጋጣሚ በዚህ በፕሮግራሙ ስም ለማመስገን እንወዳለን። ጉዳን ተመልካቾቻችን እንደተለመደው ሁሉ እንግዲህ የስል ሀገር የጋዜጠኞች ቡድን እዚሁ በዚህ ሳምንት ስለሚያደርገው ውይይት እዚህ ሶስት ሁነን ተሰይመናል። እኔ ቴዎድሮስ አልማዮ፣ አበበች ካሳይና እንዲሁም አሪያት ስፋማርያም ከሳ ጀምሮ ለ60 ደቂቃዎች አክል ከናንተ ጋር ቆይታ እንድናደርግ እዚህ ተሰይመናል። አብራችሁ እንድትሆኑ ኮዲዩ እንጋብዛለን ማለት ነው። እንግዲህ ያው ቀደም ሲል ለመግለጽ እንደተመከረው በተለይ የስለ ሀገር ሳምንታዊ ፕሮግራም ከባለፈው ሳምንት ጀምሮ የጀግናው መከላከያ ሰራዊታችን ልዩ መለያ ወይ ደግሞ ዩኒፎርሙን ለብሰን ነበር እንግዲህ ባለፈው ሳምንት ቀርበን የነበረው። በተመልካቾቻችን ጥያቄ መሰረት በነግራችን ላይ ለእና ላንቴ ነበረውን አስተያየት ሳይ ነበር። ባንጻሩ ደግሞ አበበች ለምን ያለበሰችው የሚል ሐሳብም ሲነሳ ስለነበረ በዚህ አጋጣሚ የቀደም ሲል ባለፈው ሳምንትም ተክሰናል የመከላኪያ ከታች ጀምሮ እስከ በየተዋረዱ ያሉ የአመራሮች ፈቅደውልን ድጋሚ አሪያ ማነት አበበችም ለብሳ ተገኝታለችና በነግራችን ለምን ተሰማሻብኝ? አዎ በጣም ኩራት ተሰምቶኛል እውነት ለመናገር። ባለፈው ሳምንት ብዙ ሰዎች ጠይቀውኛል ለምን እንዳለበስኩና ምናልባት ያው ብዙ ጊዜ ሴቶች አገር በእናት በሴት መሰላለችና ልጆቿ ናቸው የሚለብሱት የሚል መልስ ነበር የሰጠሁት። ነገር ግን ሴት የመከላከያ ወታደሮችን ሳስብ ምናልባት እድለኛ መሆን ይጠበቃል በአገር ጉዳይ ላይ ወታደር መሆንና እንደነሱ እድለኛ ሆኜ ግንባር ላይ እንኳን ባልገኝ ቢያንስ ግን አብራቸው ፎቶግራፍ ከመነሳት በዘለለ ደጀን መሆኔን ማሳየት አለብኝ እኔም ከነሱ ጋር ነኝ የሚል መልእክት ማስተላለፍ ስለፈለኩኝ ነው ዛሬ እነሱ የሚገለጹበትን መለዩ የለበስኩት። በጣም ጥሩ ደስ ብሎኛል። በጣም ጥሩ። በነገራችን ላይ ራያ ባለፈው ሳምንት እንግዲህ በሰራነው ፕሮግራማችን ላይ አብዛኞቹ በስልክም እንደዚሁም ደግሞ በማህበራዊ ሚዲያ መገናኛ አውታራችንም አስተያየት ሰጡ ነበር። በተለይ ለመከላከያ ሰራዊት አሁንም በውጭ ሀገር ውስጥም ውጭም ያሉ ማለት ነው ድጋፍ ማድረግ የሚሹ ሰዎች ሲደውሉ ነበር። ኦፊሻል የሆነ የመከላከያ ሰራዊት አጭር የጽሑፍ መልእክት ማለት ያለ ገደብ የሚፈልጉትን ገንዘብ ሊሆን ይችላል ኢንካይንድም ሊሆን ይችላል መደገፍ ከፈለጉ 6800 ብለው ያላቸውን ነገር መደገፍ እንደሚችል በዚህ አጋጣሚ መግለጽ እንወዳለን። ወደ ፕሮግራማችን ወደ ዋናው ዝግጅታችን ንግባና እንግዲህ እንደምንሻም እንዲሆነን አሪያ ትናንት የመንግስት ኮሙኒኬሽን ግልጋሎት ሚኒስተር የሚባለው ማለት ነው ትናንት መግለጫ ሰጥቷል። በመግለጫው እንግዲህ በተለይ ከአቪዬሽን ጋር ተያይዞ የተለያዩ ሐሳቦች አሜሪካን ጨምሮ ሌሎችም የምዕራባውያን ሀገራት የተለያዩ ሐሳቦች ሰጡ ነበር። እሱን በተመለከተ መግለጫ ተሰጥቷል። ከዛ ባለፈም እንደዚሁ ከማህበራዊ ኑሮ በተለይም ደግሞ ትምህርትን በተመለከተም በራሳቸው በፍቃዳቸው ያቆሙ ዓለም አቀፍ የትምህርት ተቋማት ማለት ሶስት የሚሆኑ ማለት ነው ትምህርት ተቋማት ያቆሙበት ሁኔታዎች አሉ። ለእነሱም ማስጠንቀቂያ የተሰጠበት ድጋሚ ደግሞ ድሮን ምን ማለት ሌሎችም እንደዚህ ለመከላከያ ወይ ደግሞ ለውጊያ ተግባር የሚውሉ መሳሪያዎችን ማስመዝገብ አለባቸው የሚል መግለጫዎች ትናንት ወጥቷል። ምናልባት መግለጫውም ላይ ነበርክ ይመስለኛል አሪያ፣ እዚህ ላይ የነበረው ሁኔታ እንዴት እንደነበረ እስኪ ለተመልካቾች። አጋጣሚ ኮሙኒኬሽን ቢሮ በአጋጣሚ ነው የተገኘሁት ለሌላ ጉዳይ ማለት ነው። ግን እዛ ላይ ያው ሚኒስትር ዴኤታዋ መግለጫ ሲሰጡ ነበርና ቆሜ እዛው ከጋዜጠኞቹ ጋር ተከታተልኩኝ። በጣም የሚገርሙ መረጃዎች ናቸው የሰማኋቸው በመግለጫው ላይ። እና እንግዲህ ታስታውስ እንደሆነ ብዙ ጊዜ ባለፈው ሳምንት ጀምሮ እያወራናቸው የመጣናቸው ነገሮች አሉ። የአሜሪካ መንግስት ፌስቡክ ከመዝጋት ዜጎችን አወጣሁ ከማለት የተለያዩ ማዕቀቦችን በመጣል የሄደባቸው ርቀቶች አሉ። ዩቲዩቦችን፣ ሌሎች ብዙ ማህበራዊ ጉዳዮች፣ ማህበራዊ ሚዲያዎችን እየዘጋ ከመምጣቱ ባሻገር አሁን በኢኮኖሚም ለማዳከም ነው እንግዲህ ዘመቻ የከፈተውና አንደኛው ደግሞ ያው የኢትዮጵያ የአየር ክልል የሌሎች ሀገሮች አውሮፕላኖች እንዳይጠቀሙበት አደጋ እንዳለው ችግር እንዳለበት ለተጠንቀቁ አይነት መግለጫ ነው ያወጣው። ቀጥለና ትምህርት ቤቶችን እንግዲህ እነ ሳንፎርድ የአሜሪካን ስኩል የመሳሰሉ ትምህርት ቤቶችን መዝጋት ይሄ ወዴት
አሁን እንግዲህ አይ የህዝብ አንድ መሆን ቀዳዳ ክፍተት አለ መስጠት እነሱ ይፈልጉት ያ ያሽባሪው ኃይል ወደ ስልጣን እንዲመጣ ያው እንግዲህ ደጋግመን እንዳልነው ይሄ የሚታሰብ ነገር አይደለም እኛ 100 ሚሊዮን ህዝብ ካለቀ በኋላ ይሆናል ይሄ ሆነውና የህዝቡ እንደዛ አንድ መሆን ስላሳሰባቸው ይሄዱበት ያለው ትልቀት በጣም የሚያሳፍር ነውና የሚያሳዝነው ነው በነገራችን ላይ ይሄን ዚ ስቱዲዮ ያወራን ትላንት ከአሜሪካን ወዳጆች የላኩልኝ 25 ስቴቶች ካናዳና አሜሪካን ጨምሮ ሰላማዊ ሰልፍ እየተካሄደ ነው እንግዲህ አሁን ሲነጋም ከሰዓት በኋላ እንደዚሁ ይካሄዳል እና በአውሮፓም እንደዚሁ ተመሳሳይ አፍሪካም እዚህ ደቡብ አፍሪካም ይሄ በእውነት በጣም ደስ የሚል የሚደገፍ ነው እና አሜሪካኖቹ በዚህ ርቀት ወርዶ ትምህርት እስከማቋረጥ ድረስ መድረስና በአንድ ሀገር እስከመፈትፈት የሚያሳዝን ነው እንግዲህ በቀደምለትም እንግዲህ የኢትዮጵያ የጸጥታ አካላት ምናልባት በቁጥጥር ስር አውሎት ይሆናል የሚል እምነት አለኝ አንድ አሜሪካዊ ለጊዜው ስሙን ላቆየውና መኪና ይዞ 41 ሳተላይት ፎኖች ይዞ ነበር ይሄ መረጃ ደረሰኝ በማታና 41 ሳተላይት ፎኖች ይዞ በኢትዮጵያ አየር መንገድ ሚውጣ አስመስሎ በኬንያ ሊወጣ መኪናው ታርገ ቁጥሩ ሁሉ ነበር ለመውጣት ከሶስት ቀን በፊት ማለት ነው ሮብለት ወይም ሮብለታ ሮብለት ማታ ነው እኔን የሆነውና 11 ከዛ ውስጥ ይሄ አሜሪካዊ ነጭ ነገታቸው ረዳን የበሳሰሉ እና ሁለተኛ ደግሞ ምን ያደርግ ነበር መሰለ ለምሳሌ ደሴ በተያዘበት እነሱ ሲገቡ እነዚህ ነገሮች እየቀረጸ ወደዚህ ወደ አሜሪካኖች ያስተላልፍ የነበረ ነው እንግዲህ በዚህ በርዳታ ሽፋን በመናምን ይገቡ ናቸው እነዚህ ሰዎች እና የዛን ቀን ከነዛ ሲጠቀምባቸው ከነበሩ 41 ሳተላይት ፎኖች 11ን ይዞ በኬንያ ሊወጣ ነበር ያ መረጃ እንግዲህ ለሚመለከተው አካል ደርሷል እርግጠኛ ነኝ በቁጥጥር ስር አውሎት ይሆናልና ምን ይዟል እዛ ስልኩ ላይ ምን ያደርግ ነበር የሚለውን እንግዲህ እነሱ አጣርተው ለህዝብ ይፋ የሚያደርጉት ይሆናልና በዚህ ደረጃ ነውና በጣም ይበልጥ ለሀገርህ እንድትቆረቆር ይበልጥ ለሀገርህ እንድትሰለፍ ይበልጥ ከመከላከያ ጎን እንድትሰለፍ የሚያደርግ ነው የነሱ ድርጊትና ኢትዮጵያውያን አንድ መሆናችን በጣም ደስ የሚልና የሚያበረታታ ነው። በነገራችን ላይ የአሜሪካውን እንብለው ወይ ደግሞ የአንዳንድ ምዕራብ ሀገራት የሚያደርጉት አጠቃላይ እንቅስቃሴ ከጊዜ ወደ ጊዜ ከቴክኖሎጂም ጋር ከወቅቱም ጋር እየተለዋወጠ የሚመጣ እንደሆነ ቀደም ሲል አሪያ እንደገለጽከው ማየት ይችላል። ምክንያቱም አሁን በዚህ ደረጃ አሁን ትምህርት ቤቶችን ማቋረጥ ማለት ምክንያቱም በርካታ የዲፕሎማት ቤተሰቦች አሉ እዚህ ጋር ምክንያቱም በርካታ ቁጥር ያላቸው ኤምባሲዎች አሉ የነዛ ልጆች የሚማሩበት ትምህርት ቤት እንደማለት ነው። ያን መስጋት ማለት ባንዱ በሌላ መንገድ ኢትዮጵያ ላይ ጫና ማሳደር የሚለው ዋና አላማቸውን ተግባራዊ ለማድረግ እየተንቀሳቀሱ መሆኑን ነው የሚያሳዩ። ምናልባት አበበች እዚህ ላይ ይሄን እንቅስቃሴ እንዴት ነው የምትመለከቸው? እዚህ ላይ ያልሽ አስተያየት ምንድን ነው? ከሁለት ሳምንት በፊት አካባቢ መሰለኝ እንደውም ሳንፎርድ ትምህርት ቤት በኃላፊነት ይመራ የነበረን ሰው በአሜሪካው ይቀይረውታል። የስልጣን ሽግሽግ ማለት ነው የነበረውን ምናልባት ኢትዮጵያዊውን አፍሪካዊ አላቅም ግን የነበረውን አስነስተው በአንዲት አሜሪካዊ እንዲተካ ተደርጓል መጀመሪያ። ከዛ በኋላ ነው ይሄ የመዝጋት ውሳኔ የመጣውና ያው እነሱ ታጥቀው እየሰሩ ነው ግን እኛም በምንችለው ሁሉ መታጠቃችንን እያሳየን ስለሆነ ይሄ ትላንትና በመንግስት ኮሙኒኬሽን የተላለፈው መልእክት ትክክለኛና ወሳኝ ነገር ነው። በነገራችን ላይ እኛ ያለመድናቸው ነገሮች ናቸው ብዙ ጊዜ ለኢትዮጵያውያን ላይ የሽብር መንፈስ የሚፈጥሩ ነገር ግን መንግስት ስራው የሆኑ ልክ አሁን የድሮኖቹ ሌሎችም ተመሳሳይ ነገሮች ያሏችሁ ሰዎች አስመዝግቡ ሲባል ችግሩ በጣም ስለከፋ ወይም ኢትዮጵያ አደጋ ላይ ስለሆነች ሳይሆን መንግስት ማድረግ ያለበት ነገር እያደረገ እንደሆነ ነው ማህበረሰቡ መገንዘብ ያለበት። ወደ ሽብር የምትገባበት ነገር ሳይሆን ቀድመ የመጠንቀቅ ስናን ብዙ ጊዜ እንላለን የሚመለከተው አካል የሚመለከተውን ስራ እየሰራ ነው ወይ እምንለው ነገር አለ አይደል? ክፍተቶችን ስናይ ይሄ ትላንትና የሰማነው ነገር አንድ የሚመለከተው አካል የሚመለከተውን ስራ እየሰራ ነው ነው ብለን መቀበል ያለብን እንጂ ምናልባት የከፋ አደጋ እየደረሰ ስለሆነ ከስጋትም ያው ስጋት ነው ዋናው ፖይንቱ ግን የሚመለከተው አካል ስራውን እየሰራ እንደሆነ ነው ማህበረሰባችን መገንዘብ ያለበት። በነገራችን ላይ እንዳላችሁት ነው በተለይ አሁን መንግስት ከመንግስት የሚጠበቁ አጠቃላይ ስራዎችን ለመስራት ባለፉት ሁለት ሳምንታት ጀምሮ ማለት ነው አስቸኳይ ጊዜ አዋጅ እንደ ሀገር ታውጇል። ይህን ተከትሎ ደግሞ በርካታ የሚባሉ ምናልባትም ይሄ ነገር ባይደረግ ኑሮ ሀገሪቱ ወዴት ወደ ከፋ ቀውስ ሊወስዳት የሚችል ተግባራት ለመፈጸም የተዘጋጁ ኃይሎች እንደነበሩ ማየት ይችላል። ሌላው ቢቀር አዲስ አበባ እንኳን የተገኙት ማለት ነው ከባባድ መሳሪያዎች የተገኙበት ሁኔታዎች አሉ። ምትረይስ አይቀር ማለት ነው ቦምብ
ክላሽ እነዚህ ነገሮች አንዳንዱም የምነት ተቋማት ላይ ተገኙበት ሁኔታዎች አሉ። ማለት ይሄ ዋናው አላማው ምንድነው? ያው የምነት ተቋማት መሰረት አድርገሽ ስትነሳ ህዝቡንም በዛ እግረ መንገድህ ወደ አልሆነ ግጭት መውሰድ ጥሩ አጋጣሚ ስለሆነ ያን መሰረት አድርገው ይተንከሳቀሱ ያለበት ሁኔታዎች አሉና እዚህ ጋር ጥሩ ነገር አንስተሃልና እኔ ባይን ያዩት ላል አጋጣሚ ነው እዚህ ጋር ሜዳ አካባቢ የተጣሉ የቦምብና ምናምን እነዚህ የሚፈነዳዱ መሳሪያዎች ሁለተኛ አንድ ፖሊስ ጣቢያው ሲሄድ መሳሪያ ለማስመዝገብ የመጣው ህዝብን ሳይው ወረፋው እንዴ እንድርስ ብርስ እንድንጫረስ ነው እንዴ ሁሉ መሳሪያ በትነው ተሄዱት እነዚህ ሰዎች አልኩኝ። በቃ በጣም ነው የሚገረመው። ወይ ለስኳር ወይ ለምናምን የተሰለፈ ሰው ነው የሚመስልህና ምንድነው ብዬ ስል ጣቢያውን አዛዥ ጠይቀው መሳሪያ ለማስመዝገብ ነው አለኝና በጣም ነው የተገረምኩት። እንዳልከው በእምነት ተቋማት ውስጥ እንግዲህ ነስባት ብዙ ጊዜ አይተህ እንደሆነ የኦርቶዶክስ ሃይማኖትን ይማጣጣል የመሳደብ እንደዚህ የመዝለፍ ቃላቶች በተደጋጋሚ ይጠቀሙ ነበር። ለምን ያስቀመጧቸው ሰዎች እነማን እንደሆኑ ስለሚያውቋቸው ምን እንደሚሰሩ ስለሚያውቋቸው በአሜሪካን ተመልክታቸው አደባባይ ወጥቶ እንግዲህ የመጽሐፍ ቅዱስ ቃል እንሰብካለን ስትል ወንድም ወንድም እንግደል አይደል እኛ ስለ ሰላም ነው ስንሰብክ የነበረው በፊት አይደለም ግን ለወናችን አደጋ ላይ ሲወድቅ ከኢትዮጵያ ጎን ቆመን ከህዝባችን ጎን ቆመን ልክ እንደዛው ጦርነት እንደማያስፈልግ ስንናገር ነበር። ይሄንን መናገር የነበረባቸው ግን እነዚህ የሃይማኖት አባቶች ናቸው። የተቃራኒ ነው ሲያወሩ የነበረው። ሃይማኖት ውስጥ እዚህ ስለተሰደዱ ስለ ሶሪያ ዜጎች ሁሉ መቆርቆር አለበት። በየትኛውም ሀገር ስለሚሞቱ ሰዎች ሱዳን ውስጥ ላለው ብጥብጥ እንደ ሰው ነው እነዚያ የሃይማኖት አባቶች ለነዛም ጸሎት ለነዛም እግዚአብሔርን መለመን ያለባቸው የሚያምኑትን ፈጣሪ መለመን ያለባቸው። አለበለዚያ በጎጥ ወርደ ይሄኛው ብሔር እንደዚህ ተደፈረ እንደዚህ ተደረገ ምናምን ብለ የውሸት መረጃ እነሱ ይናገሩ የነበሩትን ፖለቲከኞቹ አንድ ሃይማኖት አባት መናገር የለበትም። እሺ ከዛ በኋላ ይጠፉ መሳሪያ እነሱ በሚመሩት የሃይማኖት ተቋም ውስጥ መሳሪያዎች ተደብቀው ተገኙ። ከዛ በኋላ የሚገርመው ነገር በወሎ በአፋር በምናምን የተደረጉ ድርጊቶች የሰብአዊ መብቶችም ዓለም አቀፍ ማህበረሰብ እያወጣቸው ያሉ ሪፖርቶች አሉ። ቀድመው ግን ይህን ነገር ማወገዝ የነበረባቸው ብቻ እነዚህ ሃይማኖት አባቶች ናቸው። የተጠፉ የተደበቁ ለአንድ ብሔር ብቻ ወግነ ሳይሆን ኢትዮጵያውያን አንድ ነን ወንድማማች ነን እርስ በርስ አንገዳደል እረፉ ተው ወደሚለው ነበር የነሱን የምንጠብቀው ቃላቸው። ግን የፖለቲካ ስራ ሲሰሩ ነው ያየናቸው። የፖለቲካ ወገንተኝነት አሜሪካን ካሉት ከሚጮሁት አስፋልት ላይ ቄስነን ከሚሉ ካድሬዎች የተለየ ስራ አይደለም እኔ ያየሁባቸው። እቺ ንግረ መንገዴን ለመጥቀስ ነው። በነገራችን ላይ ይህ የአሸባሪ ህወሓት ቡድን ባለፉት 27 ዓመታት በጣም አካብቷቸው ከመጡ ትልልቅ የሴራ ፖለቲካዎች አንዱ የእምነት ተቋማትን ታርጌት የተደረጉ ስራዎችን መስራት ነው። በነገራችን ላይ ዓለም አቀፍ ቅርስነት የተመዘገቡ ናጃሽም ሳይቀር በርካታ ጥቃት የተፈጸመበት ሁኔታዎች አሉ። እዛ የነበሩት የሙስሊም አባቶች እንዲወጡና እነሱ እንዲያግዙ ካልሆን ደግሞ እናጋየዋለን በሚል ብዙ ጥፋት የደረሰበት ሁኔታዎች ማየት እንችላለን። አማራ ክልልን በቅርቡ የተለያዩ የእምነት በተለይ ክርስትና እምነት ተከታዮች የሚያመልኩባቸው የኦርቶዶክስ ተዋሕዶ ቤተክርስቲያኖችን በተደጋጋሚ ለጥፋት የተዳረጉበት ሁኔታዎች አሉ። ላሊበላም ያው አደጋ ውስጥ እንዳለ ነው እንግዲህ በተደጋጋሚ ሲነሳ የነበረው። ጨጮ አካባቢ የሚገኝ አንድ ቤተክርስቲያንም ጨጮ መድኃኒዓለም የሚባል ሌሎቹም አካባቢ ዛሬማ አካባቢ የሚገኙ ቤተ እምነቶች ብዙ ጥቃቶች የደረሰበት ሁኔታዎች ማየት እንችላለን። ይሄ የአሸባሪው የህወሓት ቡድን ሃይማኖትን መሰረት አድርጎ ከሰራ ውጤት እንዳለው ታሳቢ በማድረግ አቅሩ የሚሰራበት ስራ መሆኑን በዚህ አጋጣሚ ማንሳት እንችላለን። ከዚህ ጋር ተያይዞ ወደ እንደዚህ ከመን ነገር አስታውስኩ ወልደስላሴ እዚህ አክሱም የነበረው እሱ ቤት አንድ ገባጭ የመከላከያ እንትን አባል ነበርና አንድ ፎቶ አንስቶ ይላከልኝ ነበር። ቤት ውስጥ ከተገኙ ሰነዶች መካከል ማለት ነው። ቀጣዩ ጦርነት ምንድነው? ቀጣዩ ጦርነት ሃይማኖትን ሽፋን ያደረገ ወይም በሃይማኖት ውስጥ የተደበቀ አይነት ነገር ብሎ የጻፈው ሰነድ አለ። አዎ። እና ውስጡ እንደውም ትንሽ እንትን ስለፈሰሰበት በደንብ ሲያነሳው ጥራት አልነበረውም እና እንደዛ ነው የሚለው ዋናው ርዕሱ ግን በነገራችን ላይ የኢትዮጵያ ህዝብ በዚህ ደረጃ በነሱ ደረጃ ወረደ ስብና እንደሌለው ይታወቃል። ካሁን በፊትም የምቻቻል ዋናው ትልቁ ንቃተ ህሊናውም ምቻቻልን መሰረት ያደረገ ኑሮ ወይ ደግሞ ማህበራዊ ህይወት ስላለው ነው እንግዲህ እስካሁን የተፈጠሩ ችግሮች ወደ ሌላ ነገር ያልተሄዱበትና በዚህ አጋጣሚ የኢትዮጵያ ህዝብም ይሄ የሚያውቀው ነገር ነው እየነገርን ያለው ነው። በነገራችን ላይ ግን በቀጣይም ቢሆን የአሸባሪ ቡድን እና ደጋፊዎቹ ጀሌዎቹ ይህን መሰረት ያደረጉ ጥፋቶች ላለማጥፋታቸው ምንም ጋራንቲ ስለሌለ በጥንቃቄ የቅርብ ጊዜ እኮ አጋጣሚ
እንደ ማስረጃ ማቅረብ እንችላለን። ምናልባት የእስልምና እምነት ተከታዮች መስቀል አደባባይ ላይ የእራት ማብላት ፕሮግራም ታሳቢ ተደርጎ በነበረው ፕሮግራም ላይ የታቀደ ሴራ ነበር። ያንን ሴራ ነው እንግዲህ ቀድሞ መንግስት አውቆ በሚያስደንቅ ሁኔታ ምናልባት ያን ጊዜ በፌስቡክ የሚባሉ የነበሩ ነገሮች በኋላም ላይ ሊደረጉ ታስበው እዛ ቦታ ላይ የተገኙ ወጣቶች ይሏቸው የነበሩ ነገሮች ይሄንን መቆጣጠር ባይችል ኖሮ ከታቀደው በላይ ባይሆን የመቆጣጠር አቅማችን ያን የነበረ አንዱ ትልቁ በሃይማኖት ምክንያት ልንጋጭ ተፈልጎ ተሲሮ የነበረው ሴራና እኔ እንደውም ያኔ እንደዚህ ተመሳሳይ ያዷ አድሎች ላቸዋለሁ ምንም አይነት ጥፋት ሳይደርስ ግን ጥፋት ሊደርስ የነበረው ጥፋት በፐርሰንት ብትለካው ለመቆጣጠር የተወሰደው እርምጃና ፐርሰንት ደግሞ ስትለካው እጥፍ ነው ለመቆጣጠር የተወሰደው ነገርና ምን ያህል በሃይማኖት ሽፋን ህዝብ ለህዝብ ሊጋጭ ምናልባትም የመጨረሻ የሚሉትን እነሱ የሚፈልጉት ደረጃ ላይ ለመድረስ ትልቁ መሳሪያቸው እሱ ነው። ለምንድነው እንደዛ የሚያደርጉት ካልከኝ ሃይማኖት ስለሌላቸው እምነት ስለሌላቸው ቶ ሃይማኖት ላይኖራቸው ይችላል። እምነት ግን የላቸውም። እምነት ስንልኛ በመንፈሳዊ እምነት ዘንድ አንተ ቆመህ ለመሄድህ ምክንያት የሆኑ ጥያቄዎች ትጠይቃለህ። እነዚህን ጥያቄዎች ጠይቀው ማቆም መልስም አይሰጡም። እኔ እንደውም በቅርብ ጊዜ ከታሰሩት ሰዎች አቶ ስብሃት አሉት የተባለ ነገር ተሰማ ነው በጣም የደነቀኝ። ለመሆኑ እርሶ እግዚአብሔርን ያቁታል ሲላቸው አብራቹ የታሰረ ሰው እሱ ነው እንጂ የሚያቀኝ እኔ አላቀውም ብለዋል ተባለና እንዴ አይነት አስተሳሰብ ያለው በሳቸው እድሜ ያው እንግዲህ አንድ እግሩ ጉድጓድ የገባ የሚባል ሳይሆን ሁለት እግራቸው ጉድጓድ የገባ ሰው ናቸው። በዚህ እድሜ እንደዚህ አይነት ፌዝ ካፌዙ እኛን በእምነታችን ልክ ደግሞ ምን ያህል ለሃይማኖትህ ለእምነትህ ልትሰዋ እንደምትፈልግ ስለሚያውቁ ትልቁ መጫወቻ ሜዳ ሊያደርጉት የሚፈልጉት እምነት ነው። ነገር ግን ባለፈው ከነሱ በላይ ግን የውጭ ዜጋ ያውቀዋል የኢትዮጵያ ህዝብ እምነት እንደማያጣላው እንደማያፈርሰው ባለፈው የተናገርነው ነገር አለ። በእምነቱ ማንንም አይደራደርም። አንተ እንደውም ያኔ ስለ ሙስሊሙ የራት ማብላት ፕሮግራም ላይ ብዙ ክርስቲያኖች ይሉት የነበረ ነገር አንድ ነገር ተፈጥሮ ቢሆን እኔ ነበርኩኝ ለሙስሊሙ ወንድሞቼ ቀድሜ ለመሞት መዘጋጀው የሚሉ 3 4 ሰዎች አጋጥመውኛልና በዚህን ያህል ልክ እኛ በየትኛውም መንገድ ቢመጡ የማንፈርስ መሆናችንን እያዩ መጥተዋል። ምናልባት ደግሞ ብዙ ጊዜ እንደምንለው ከኤስ ከዜድ ስለሆነ ፕላናቸው ሌላ ደግሞ ፕላን እንጠብቃለን እንጂ እስካሁን ድረስ የተመጡት ነገሮች ያው ፍሩሽ ሆነውባቸዋል። አዎ ጥሩ። እዚች እኔ አሁን ምሷን 95 ዓመተ ምህረት አቶ መለዚናዊ ከዚህ ከዩኒቨርሲቲ መምህራንና ከሌሎች ሙራን ጋር ያወሩ ነበር። ውይይት ነበር አንድ አራት ቀን 3 ቀን ይፈጀና አንድ ዩኒቲ ኮሌጅ ምታስተምር ሴት ሻይረፍት ላይ ለመለስ 15 ሆነው እሷ ምን ብላ ትጠይቃለች መጽሐፍ ቅዱስ አንብቦ ያውቃሉ ትላቸዋለች። ብዙ መጽሐፍ ታንብብ ያለው ግን እሱን አላነበብኩም መጽሐፍ ነው ያለው። ብዙ መጽሐፍ ታንብብ ያለው እሱን ግን አላነበብኩም። የሃይማኖት የምንድነው የምን አባቴ ሲሰጡኝ የሆነ የሃይማኖት አባቴ ነው ማለት ነው የነሳ አባቴ ነው ሲሰጡኝ አነበዋለሁ። የላችሁ የለውም እኮ ንሳ አባቴ እንዴት አድርገው እንደሚቀልዱ ተመልከት በሃይማኖት እና እንደዚህ ናቸውና አንድ ጊዜ ደግሞ ማስተውሰው 98 መስከረም ይሄ ዘመን መለወጫ ጊዜ አባባ ተስፋዬ ነፍሳቸውን ይማርና በቴሌቪዥን እንግዲህ ይሄንን አመት አዲሱን አመት የሰላም የፍቅር የመተሳሰብ እንደዚህ ይሁንልን ይሄ ተለመደ ነው አይደል በረከት አስጠርቶ ምንድነው ሰላም ፍቅር ምናምን የምትለው ጦርነት አለ ወይ ጦርነት ላይ ውጁ ነው ኢትዮጵያ ላይ ገባ 97 ተሸንፈዋል ከዛው ላይ ስብራይ ምን ሊያደርጉ እንደሆነ ያቆታል እና ይሄንን ጽፌዋለሁ ነው ጋዜጣ ላይ የሚገርም እነዚህን ሁለት ጉዳዮች ይጥራምሱ ነው ይጥራ። በኋላ አንድ ሰው ምን አለኝ መሰለ ልክ ይሄን መረጃ የሰጠኝ ሰው እዚህ ኢትዮጵያ ቴሌቪዥን እንዴ ሰዎች ቋት ፍረድባቸው ያባባ ተስፋ ኢንተረስ ሰምተዋል አደጉም ስለ ቦምብና ስለ ጥይት ስለ መግደል ስለ ሴራ ፖለቲካ ነው ያደጉትና ሃይማኖት ምንም የላቸውም ማለት ባብሽ ለችል ጨምር ፈልገኝ። መልካም በነገራችን ላይ ኩራንት መልካቻችን የማይጠገቡ የጋዜጠኛ ሐሳቦችን አሁንም አዳዲስ መረጃዎች አሉን እስከመጨረሻ ከኛ ጋር ቆይታችሁ ካደረጋችሁ በርካታ ነገሮች እናነሳላና በብሽ ካሳይ ማለች በጣም በለዛውና በአንደበተ ልዩነቷም ተቋት ምርጥ ጋዜጠኛ ነች እንግዲህ እሷም ከአብራን ስላለች አሁንም ቆይታችሁ
ከኛ ጋር እንዲሆን ይጋብዘን። በነገራችን ላይ አሪያ በተወሰኑ ቦታዎች ላይ ቅኝት አድርጎ አንድ መረጃ ይዞ መጥቷል። መረጃውን ስለ መረጃው ከመውራታችን በፊት ተመልካቾቻችን ይዩትና ተመልሰን በዛ ጉዳይ ላይ ውይይት እናደርጋለን። ዳይሬክተራችን ያስመለክተናል። ወደዛ ነው የጆቤ ህንጻ ነው። በሙስና የተገነባ ህንጻ ወለላይ ማለት የናቱ ስም ነው። እንግዲህ ቪላ የአዲስ ዓለም ባለማ ቪላ ነው። በ1988 ዓመተ ምህረት የተሰራ በሙስና የተገነባ 4000 ዶላር ይከራይ የነበረ። ይሄኛው ደግሞ ብራነ ገብረክርስቶስ አምባሳደር የነበረ 10 ሚሊዮን ዶላር ይዘረፈ። ከ1988 ዓመተ ምህረት ጀምሮ 4000 ዶላር ይከራይ የነበረ ቪላ ነው። ይህን ይዘው ነው እንግዲህ ክብራትና ክብራን ተመልካቾቻችን፣ ቀደም ሲል የተመለከታችሁት ቪዲዮ አለ። በተለይ ጋዜጠኛ ራያ ተስፋ ማርያም ካም በፊትም በተደጋጋሚ በተጨባጭ በማስረጃ የተደገፉ ሀሳቦችን ለአድማጭ ተመልካቾች ሲሰጥ እንደነበረ ይታወቃል። ለሚመለከተው አካልም እንዲያቅ ሲያደርግ እንደነበረ ይታወቃል። አሁን ደግሞ በተጨባጭ በተለይም ደግሞ ለዚህ ዓለም ለሌለው ጦርነት መስዋዕት እየከፈለ ያለው ድሃው ማህበረሰብ እነዚህ እንታገልለታለን ብለን የምንላቸው ወይ ደግሞ ይህንን ጦርነት የሚመሩት ኃይላት በምን አይነት ኑሮ ወይ በምን አይነት ህይወት እየኖሩ እንዳለ በሚያሳይ መልኩ የተወሰነ ነገሮችን አይተናል። ከዚህ ጋር ተያይዞ ግን አሁንም ቆይታችን የሚቀጥል ነው የሚሆነው። አሪያ ተመልሰናል። በእውነቱ እንደሆነ የኢትዮጵያ ህዝብ ይህን ያቀል ብሎ ማለት በጣም አስቸጋሪ ነው። ምክንያቱም እነሱም በተለያየ አጋጣሚ ሲያወሩ ስሰማቸው እንኳን አይደለም እንደዚህ አይነት ንተ እንደላቀቀ ህይወት የሚኖሩና ዋሻ ውስጥ ለመኖራቸው እንኳን እርግጠኛ ሆነ ለመናገር በጣም አስቸጋሪ የሆነ አንደበት እንዳላቸው ይታወቃል። የሐሰት ፕሮፓጋንዳቸው የምናውቀው ስለሆነ እስኪ እንዴት ነበረ ቅኝት የሚለው ነገር እስኪ አልጠቀናሱ። አዎ በጣም ጥሩ። እንግዲህ ከእንግዲህ በኋላ እንደዚህ አይነት ስራዎች ስንሰራ በማስረጃ እንዲሁም ብዬ ነው። ከዚህ በፊት በደረቁ ነበር የምናወራ የነበረውና ቦታው ላይ ሄድኩኝ፣ አውቃቸዋለሁ ብዙዎቹን ቤት። ከጆቤን ጀምር፣ ከመጀመሪያው ማለት ነው። ጆቤ ማለት የአየር ኃይል አዛዥ የነበረ፣ ለተመልካቾች ግልጽ እንዲሆን አበበ ተክለ ሃይማኖት የሚባል በ93 ዓመተ ምህረት በመለስ ፊርማ ከተባረሩት ህግ ተጣሰብን፣ ህገ መንግስት ተደፈጠጠብን ሲሉ ከነበሩት ከነ ጻድቃን አንዱ ነው። ይህን የምታየውን በ10 ሚሊዮኖች በሚቆጠር ገንዘብ የተገነባ ነው። ይቅርታ። ጆቤ እንግዲህ ስራ የሰራው እስከ 93 ዓመተ ምህረት ነው። ለ10 ዓመት ነው የአየር ኃይል አዛዥ ሆኖ፣ ከዛ ወዲህ ደሞዝ አላገኝም፣ ስራም አይሰራም ነበረ። የአስር ዓመት ደሞዙን ብታበዛው 500 ሺህ ሲመጣ አይመጣም፣ ሳይበላ ሳይጠጣ ማለት ነው። ይሄ ሙስና፣ ይሄ ህንፃ በሙስና የተገነባ እንደሆነ ምንም አያጠራጥርም። በቀደም ዕለት ሲያወራ ሰማሁት እና ኢትዮጵያዊነቴን አልፈልገውም ነው ምናምን አለ። ኢትዮጵያዊነቱን ይሄ ህንፃ እያለ ኢትዮጵያዊ ነበረ። በሙስና ከዚች ሀገር በተዘረፈ ሀብት የገነባው ህንፃ በቁጥጥሩ ስር እያለ ኢትዮጵያዊ ነበር። ኢትዮጵያዊነቴን አልፈልግም የሚለው ለምንም አስቦ አይደለም፣ ጥቅሙ ስለተነካበት ይሄ አፓርታማ፣ ይሄ ህንፃ በአቃቤ ህግ ቁጥጥር ስር ስለዋለና ስለታገደበት ነው። በጣም የሚያሳዝነው የሚያወራውን ሁሉ አያውቅምና እኔ አንድ ጊዜ ሀሳብ ይዘው ተነሱ እሱና ጻድቃን እና እነሲሳይ በኢሳት ላይ እነሲሳይ አጊና፣ አይ እነዚህ ሰዎች እኮ ህወሓትን ለማዳን ሁሉ የሚነሱ ናቸው ምናምን ሲሉ እስቲ ቆይ እንስማቸው ብዬ ጽፌ ነበረ። አሁን በደንብ አወቅኳቸው፣ እነሲሳይ ትክክል እንደነበሩ ዛሬ አመንኩኝ። ይህ ሰውዬ እሱ ብቻ አይደለም የዘር ጭፍጨፋ ተካሂዷል ይላል። በቀደም ዕለት እንግዲህ አምነስቲ ካወጣ በኋላ ከዛ ስለ ማይካድራው ምንድን ነው የምትለው ስለው ይጠይቀዋል አንዱ እዛው አብሮት የነበረ ስለ እሱ ጄኖሳይድ አልተፈጸመ ነው የምትለው ምናምን ሲለው መልስ አልነበረውም። ኢሰመኮ ገለልተኛ አይደለም ይላል፣ ዶክተር ዳንኤልን አላውቀውም ይላል። የማይቀባጥረው ነገር የለም። ግን የኢትዮጵያ ሕዝብ በተለይ የትግራይ ተወላጁ እንዲያውቅ የምፈልገው ህፃናት ዛሬ እየሞቱበት ያለ አዎ፣ በነገራችን ላይ ትላንትና ያገኘሁት መረጃ ከ13 ከ65 ነበር። አሁን ከ13 እስከ 71 ዓመት ያለው የትግራይ ተወላጅ በሙሉ ወደ ጦርነት እንዲገባ ነው እያደረጉት ያለ፣ እየማገዱት ያለ። የ71 ዓመት ሽማግሌ የሞተ ለማን? ለዚህ ህንፃ
የጆቤን ህንጻ ለማስመለስ ሌላ ህንጻ እንደገና እንዲሰሩ ለማድረግ ለመዝረፍ እንጂ ለትግራይ ህዝብ አስቦ አይደለም። የብርሃነ ገብረ ክርስቶስን ተመልከተው። ብርሃነ ገብረ ክርስቶስ ዛሬ ለትግራይ ህዝብ አስቦ የሆነ 9 ፓርቲዎች ናቸው እንደነው ፓርቲዎች አይደለም ግለሰቦች ናቸው በነገራችን ላይ እነዚህ ግለሰቦች ፓርቲ መሰረት ነው እንደነው ሽግግር ምናምን ብለው ብርሃነ ገብረ ክርስቶስ በ88 ዓመተ ምህረት ስልጣን ላይ ከመጣ 3 ዓመት ሳይሞላ በ10 ሚሊዮን የሚቆጠር ቪላ ነው ይሄንን ይሰራው። የዛን ጊዜ ለአሜሪካን ኮሎኔሎች እሱና አዲስ አለም ባሌማ 4000 ዶላር ያከራዩ ነበር። ከዛ በኋላ እንግዲህ የሚያከራዩትን አስበው የሚቀበሉ የነበረው የሁለት ዓመት ነበር። የሁለት ዓመት አስቀድመው ማለት ነው። የሚገርመው እዚህ ቦታ ላይ ይሄን ከሰሩ በኋላ 1000 ካሬ ሜትር ተጨማሪ አቶ ተፈራዋለዋን ጠይቀው ነበር። አቶ ተፈራዋለዋን መመስከርም ይችላል። ከዛ ለዋት ሰዎች ለዋት ባለ ስልጣናት እንደዚህ መሬት ተጨማሪ ይሰጠን ይያሉ ያስቸገሩኝ ነው ሰው እንዳትሰጣቸዋሉት። እነዛ የዋት ባለ ስልጣናት ይቆማል ይነገሩኝ ነው እና አልተሰጣቸው። ከዚህ ሌላ እንደገና ሌላም ፈልገው ነበር። ቤቶች እየሰሩ ሸጡ ነበር። ብርሃነ ገብረ ክርስቶስ ዛሬ ይሄን ቪላስ መልሶ ሌላ 10 ሚሊዮን በነገራችን ላይ የኤፈርት ገንዘብ በስሙ ተቀምጦ ነበር አሜሪካን ሀገር 10 ሚሊዮን ዶላር ነበር። ከሚስቱ ጋር በተፈጠረ ያለ መግባባት ከሌላ ሴት ጋር ሄደብኝ በሚል በትዳሪ ላይ ሄደ በሚል ከሰሰችው ገንዘቡ እንዳለ ታቃለች። እነሰባት እና አባይ ጻይ ይሏል እንዳትከሰው አማራጅነት 5 ሚሊዮን ተካፍላ ነው ይሄ 5 ሚሊዮን ዶላር ማለት 5 ሚሊዮን ዶላር ለሁለት ይትካ 5 ሚሊዮን ወሰዱ። ይሄ ሁሉ ለትግራይ ህዝብ እንቆረቆራለን ኤፈርት ያንተ ነው ሲሉት የነበረው ውሸት እንደሆነ ለማሳየት በእነዚህ ነው የተገዛው። ዛሬ በቀደም ለት እንግዲህ እንዳለቀስንበት በዱቄት በሚሰፈርህ እሱንም እንድታጣ ተደርጉ ዛሬ የትግራይናት እነሱ ቪላቸውን ለማስመለስ ሌላ 10 ሚሊዮን ዶላር በየአመቱ እየዘረፉ ለሚሄዱ እንግዲህ የበፊት የተካፈሉት ነው። ከዛ በኋላ ስንት ሚሊዮኖች አግኝቷል አዲስ አለ እና እንትና ብርሃነ ገብረ ክርስቶስ ግልጽ ነው ምን ለመገመት አያስቸግርም። ይሄን ለማምጣት ነው የትግራይ ወጣት የትም ከተማ ያለው ማወቅ ያለበት ይሄንን አቀም እነሱ ለማንም ብለው አይደለም። ኢትዮጵያ ትፍረስ ኢትዮጵያ ምንም ትሁን የኢትዮጵያ ህዝብ ይለቅ የትግራይ ህዝብ ይለቅ ግድ የላቸው። የሚያስቡት ፎዳቸውን የሚያስቡት ቪላቸውን የሚያስቡት ህንጻዎቻቸውን የሚያስቡት ድሎት የነሱን ድሎት የሚያስቡት አሜሪካን አገር ያስቀመጧቸው ልጆች ምቾትና ትምርት የተንደላቀቀ ህይወት ይሄ ብቻ ነው የሚያሳስባቸው። የሚገርመው ነገር የጆቢ ሚስት ብርጋዴር ጀነራል አስካለ ትባላለች። ኮተቤ አካባቢ ያሉ ሲኤምሲ ከዚህ ፊት ጥቆማ ሰጥቻለሁ በተለያዩ ዘመዶቿ በመጣቃቸው ግለሰቦች የተለያየ በአት ቪላዎች አሏት። ሚስቱም እንግዲህ በቃ በአንድነት የተዘረፉ የሌባ ቡድን እኮ ነው የገጠማት እኮ ኢትዮጵያ በሚስት በባል በሁሉም ኮሎ ሲዘርፉ ይኖሩት እና ትላንት አንድ የህዋት ጀነራል የነበረ ሰው አነጋግሬ ነበር እና ለቃለ ምልልስ ሳምንት እንትን እንለዋለን በድምፅ ወንድሞቻቸው ህንፃዎች አሏቸው አዲስ አበባ ከተማ ውስጥ ማጋለጥ ይቻላል እንኳን እነሱ ማለት ነው እንኳን እነሱ እና አስካለ ሌላው ተግባሯ እንደዚህ ሚዲያ ላይ አልገልጸውም እና እንትን ውስጥ ታይላንድ ውስጥ ተቀምጣ የህዋት ጀነራሎች አንድ ጀነራል ወይም የህዋት ባለስልጣን ዘመዱ የቤት ሰራተኛው ጭምር ስትታመምበት ጉንፋን ሲይዛት ታይላንድ ነው የምትሄደው። አዎ ከመንግስት ገንዘብ ነበር የሚከፈለው ያ ገንዘብ በጣም ብዙ ሚሊዮኖች ነበር የሚከፈለው የነበረው ዝም ብሎ ቀላል ገንዘብ ላይ በዶላር ነው የሚከፈለው። ጉንፋን የያዛቸው ሰዎች እዛ ሄዱ ነበር ትግራይን አልፈው ወሎም ምናምን ማካቢ ያጠፉትን ሆስፒታል ባኑ ክሊኒክ ምናምን አይታል እነሱ ዛን ተከም ብርሃነ ገብረ ክርስቶስ በአምባላጅነት ዶክተር አብይ እግር ስር ወድቆ ነው ሄዶ ልታከም ብሎ አሜሪካን ሀገር ዛሬ ተቃዋሚ ነኝ የሚል ይተቃዋሚ አይደለም ለትግራይ ተቆርቋሪ አይደለም የሚቆረቆረው ለዚህ ለቢለው የሚቆረቆረው ሰርቆ ላስቀመጠው ገንዘብ ትግራይ ላይ ወደበቀው ወይም ስላሸሸው ሌላ ሊያሸሽ ከኢትዮጵያ ለፈለገው። ስለዚህ እነዚህ ነገሮች በተከታታይ እናጋልጣለን እና እነሱ ዛሬ ምኞትና አላማቸው ፍላጎታቸው ለትግራይ ህዝብ መቆርቆር ሳይሆን የትግራይ ተወላጁ በማስረጃ ነው ማየት የሚፈልገው አይደል እያንዳንዱን እንዲያሳየን። በነገራችን ላይ የእንትናችንን ስልክ ቁጥር
ዝግጅት ክፍላችንን አስተያየት የሚሰጡበትን ከስር ብታጽፉልን ጥሩ ነው። በዚህም ሌሎችን ጥቆማዎች ካሉ እንቀበላለን። እኔ ግን የማቃቸውን ቪላዎች ህንጻዎች በማስረጃ ያስደግፍኩ አቀርባለሁ። በጣም ጥሩ። ምናልባት አራያ በደም ፓርክ ወግልጽቷል። ባለፈው ሳምንት ቆይታችን ቅድም ማንሳው ስለነበረ አበበች ያነሳቸው አንድ ምሳሌ ነበረ። በጣም ምርካቶችንም ራሱ ያሳዘነ እንባ ያስነባ ጉዳይ ነው። እንግዲህ የትግራይ እናት በምን ያህል መስዋዕትነት ልጇን አሳድጋ፣ ነገር ግን አሁን ቀደም ሲል ስናየው የነበረው ህንጻዎችና ቪላዎች ወይ ደግሞ የግለሰቦችን ድሎት ለማስመለስ ሲባል የትግራይ ደሃው ማህበረሰብ ምንም አላማ ሌለው ጦርነት ውጤቱ ምን ለሆነ ምንና ምን ስለመሆኑ ምንም ለማያውቀው ጦርነት መስዋዕትነት እየሆነ፣ ነገር ግን እሱ ደግሞ እስካሁን በህይወት ያሉበት ሁኔታዎችን እያየን ያለንበት ሁኔታዎች አሉ። አበበች እስኪ ከዚህ ጋር ያለሽ አስተያየት ምንድን ነው? እኛ እኮ አሁን ሳንፈልግ ነው እንደውም እንድንናገር እያደረጉን ያሉት እንጂ እዚህ ሁሉ ጣጣ ውስጥ መግባት አልነበረብንም። ለምንድን ነው ሳንፈልግን የምንናገረው? ላለፉት 45 ዓመታት ለኢትዮጵያም ለትግራይም ህዝብ መፍትሄ ያልሆኑ ሰዎች ዛሬ እኔ ነኝ ለአንተ መፍትሄ የምሆነው ብለው ለአራተኛ ጊዜ መፍትሄ ሆነው ሊመጡ ማሰባቸው ነው ሳንፈልግ ወደዚህኛው ጣጣ ውስጥ ገብተን እያወራን ያለ ነው። ምክንያቱም እንዳለው እሱ ብቻ ሳይሆን ባለፈውም ከእነሱ ጋር የምርጫውን ሂደት አብሯቸው ካስቀጠሉ በኋላ በጥቅም ይጣሉ በምን እንደተጣሉ አይታወቅም፣ ግን ተጣሉ የተባሉት ወጣቶች ወደ አዲስ አበባ የመሄድ ፍላጎት አገርን ከማዳን አንጻር ወይም የትግራይን ህዝብ ከመጥቀም አንጻር ሳይሆን ህንጻዎቻቸውን ለማስመለስ እዛ ካላቸው ኮተት አንጻር ነው የትግራይን ወጣት እያስጨረሱ ያሉት ብለው ራሳቸው አብረዋቸው ያሉት ወጣቶች ነግረዋቸዋል። እና ተመልሰው ግን ዛሬ እንዳለው ያው ሁላችንም ስንሰማው እንደሰነበት ነው ከ45 ዓመት በኋላ እንግዲህ ወጣት ሆነው እኮ የምታየው ነገር በጣም የምታዝነው ወጣት በወጣትነት እድሜ ነው። የሆነ መፍትሄ ለመሆን ዝግጁ የምትሆነው በወጣትነት ነው። ያኔ እንኳን ለማንም መፍትሄ ሳይሆኑ ከ45 ዓመት የስልጣን ቆይታ በኋላ እንግዲህ እድሜያቸው ቢጨመርበት እድሜያቸው ምን ያህል እንደሆነ ማወቅ ይቻላል። እና ለምን ሌላ ጣጣ ውስጥ እንድንገባ አላስፈላጊ ንግግር ውስጥ እንድንገባ እንደሚፈልጉ ብቻ ነው ግራ የሚገባን እስከ ዛሬ ድረስ። ምክንያቱም ምናልባት በኋላ ላይ ተመልሰን እንመጣ እንደሆነ አላውቅም፣ 3-4 ሰዎች የቲፒኤልኤፍ አመራሮች ሰሞኑን ኢንተርቪው ሲሰጡ ሰምተናቸዋል። በተመሳሳይ አንድ አይነት እድሜ ላይ አንድ አይነት ዝቅጣት ውስጥ የነበሩ ሰዎች አሁንም ለአራተኛ ጊዜ እንግዲህ አስበው በ60ዎቹ በምናምኖቹ በ90ዎቹ አሁን ደግሞ በ2000 ደግሞ ለአራተኛ ጊዜ እኛ ካልሆንን ለትግራይ ህዝብ መፍትሄ የሚሆን አካል የለም ብለው ፊት መጥተዋል። ቆይ ሌላ ትውልድ የለም? እኛ የለንም? ምንድን ነው እኔ የለንም እንዴ እስክትል ድረስ ማለት ነው። ሌላ የለም? አዲስ የተተካ ትውልድ የለም? አዲስ አስተሳሰብ ያለው? እስቲ እናንተ ለዚህኛው ችግር መፍትሄ አምጡ ማለት የማይቻልበት ትውልድ እንደፈጠሩ ነው የሚያውቁት። ያውቃሉ እንዳልፈጠሩ፣ ቢያንስ ግን እንደው የሚመኩበት የነሱ የመፍትሄ አምጭነት ትምክህት ግን በጣም ነው የሚያሳዝነ። ሰው የለም እንደ የትግራይ ውስጥ እስክትል ድረስ እና እዚህ ድረስ ነው እኛ እንድንናገር እያደረጉን ያሉት። 45 ዓመት ሙሉ የራሳቸውን ህይወት ሲኖሩ፣ በነገራችን ላይ ብዙ ታጋዮች ብዙ ጊዜ ደጋግመን አውርተነዋል። እነዚህ ከትግሉ ተቀንሰው ወይም በተለያየ መንገድ ወጥተው መንገድ ላይ ብዙ የቀሩት የምንላቸው የተወሰኑ በህይወት አሉ። በህይወት ያሉት ደግሞ በዘበኝነት ምናልባት በቀን ስራ ይሄ ቤት ቀለም በመቀባት ህይወታቸውን በዚህ የሚመሩ ሰዎች ናቸው። እነዚህ ሰዎች እነሱ ባካበቱት ሀብት እንኳን ጥያቄ አቅርቦ አያውቁም። አለማቅረባቸው መታገሳቸው ንቀት ሆኖ ልጆቻቸውን ደግሞ አሁን ለተነሳው ጦርነት ይማግዱባቸዋል። የቀለም ቀቢ ልጅ፣ የዘበኛ ልጅ እንግዲህ ባለፈው እናቶቻቸውን ገልጸናል። አብረዋቸው የነበሩ ታጋዮች ደግሞ ልጆች እያለቁ ነው እየሞቱ ነው የምንለው ያውቋቸዋል፣ ማን የት እንዳለ። ምናልባት በንቀት ረስተዋቸው እንደሆነ ሊነግሯቸው ካልፈለጉ፣ እንደዚህ አይነት ሰዎች ናቸው ተመልሰው ለአራተኛ ጊዜ የትግራይ ህዝብ መፍትሄ እኔ ነኝ እያሉን ነው። አዎ ሌላ
ሙር እንደሌለ ሌላ ፖለቲከኛ እንደሌለ ሌላ ለትግራይ ህዝብ የሚያስብ እንደሌለ እነሱ ብቻ ላልፉት 45 አመታትም ሲዘምሩትና ሲሰብኩት የነበረው ትርክት እንዲቀጥል ከመፈለግ የተነሳ አባዜ እንደሆነ ማየት ይችላል። ይሄ በጣም ትልቅ ይሆነ አስተማሪ ነገር ነው። በተለይ ቀደም ሲል ያየነው ማንሳት ይችላል። በነገራችን ላይ በቅርቡም እንግዲህ እነሱ ያሰማሯቸው ቀደም ሲል ያልሻቸው ወላጆች ያሏቸው ህፃናት ወደ ጦርነት ተማግደው በአንጻሩ ደግሞ ነፍሳቸውን ህይወታቸውን ለማዳን እጃቸውን የሰጡ ዜጎችንም ስታይ ደግሞ የሚሰጡት ሐሳብ በጣም ያሳዝን ነው። አንዳንዶቹ ያው አያውቁትም ሁሉ ወደ ጦርነት ስለመግባታቸው እርግጠኞች አይደሉም። ያው መኪና ይመጣል ያረግፋቸዋል ግባ አይነት ነገር እንደነበር ነው የሚገለጸው። አንዳንዶቹ ደግሞ በተደራጀ መልኩ የተቀናጀ ተልእኮ ተሰጥቷቸው ሴቶቹ እንዲደፍሩ እንዲገሉ በተለይ ንጹሃኖች ላይ ያነጣጠረ በቀል አይነት ነገር ስራ እንዲሰሩ ተልእኮ ተሰጣቸው እንደመጡ የሚገልጹበት ሁኔታዎች አሉ። አረ እንዲ ቀደም ሲል ካየ ነው ካነሳው ጉዳይ ጋር ያያይዘ አሁን ደግሞ የምርኮኞቹን ሐሳብ ጋር ያያይዘስ ምንድን ነው ያለው ሐሳብ እስኪ ንገረኝ። አዎ በጣም ነው የሚያሳዝነው። የሚገርመ ነገር ከሰሞኑ አንዱ ይለፈልፍ የነበረው እኔ እንደውም ልኬልሽ ነበር ከ15 ደቂቃ በላይ መስማት አልቻልኩኝ። አንድ 40 ደቂቃ ይመስለኛል ይናገር ነበር ሲያ አብርሃም ይባል ሰው ማለት እንግዲህ እንደላኩልህ ፎቶግራፉን እንዳየው ልጆቹ እንዴት አይነት አድርጎ እንዳሳደገ በማስረጃ ማውራት ስላልልብን ማለት ነውና ሲያስመርቅ ፎቶግራፎቹ አሉ። እነዛ ሴቶችና ህፃናት ደግሞ በዱቄት በተሰፈረ በቀለም ቀቢነት በመናም በተፈንተን ባደረጉ አንቀረው በተፈዋቸው በነሱ ልጆች የዳህ ልጆች ደግሞ ደም እየታጠበ በጣም የሚያሳዝነው የትግራይ እናት ጡትሽ አይነጥፍምና ይሄን በቦስተን ቁጭ ብሎ ነው ይሄን የሚለው በሱዳን ፈርቶ ሸሽቶ። እኔ ፍትህ ተጣሰ ለስዬ ብዬ ጻፍኩባቸውን አመታት ረገምኳቸው። ለፍትህ መቆሜ ጥሩ ነው ስለ ግለሰቡ አይደለም። ለአንድ ግለሰብ ሲባል አዋጅ ወጥቷል። እንኳን ይሰመኩም ነፍሳቸውን ይማር ፕሮፌሰር መስፍንም ሲያወሩት ነበር ሲቃወሙት ነበር። ግን ያን የሰባት አመት ተሰቃየው ከነ ቤተሰቢ ሲለው የነበረውን ነገር ረስቶ ወደ አንድነት ፓርቲ ገባው። የኢትዮጵያ ህዝብ ስለ ኢትዮጵያዊነት እንደውም አንድ ጊዜ እኮ ይቅርታ ጠይቅ ተብሎ የኢትዮጵያ ህዝብ ለይቅርታ አልደረሰም ሁሉ እኮ ብሏል። እንዴ በጣም እኮ ነው የሚገርመው። አሁን እንደዛ ብሏል እኮ ቃል በቃል እንዴ ቆይ የኢትዮጵያ ህዝብ ለይቅርታ ይድረስና ይቅርታ ይዛን ጊዜ ጠይቃለውኛል። እና እስር ቤት ውስጥ በሰንሰለት ታሰር ነበር እንደዚህ ያደረግኩኝ የመለስና አካሄድ ትክክል አልነበረም ከኢትዮጵያ ጎን መሰለፍ ነበረብኝ የህወሓትን አላማ መከተሌና ምናምን ይሄ ሁሉ ምን መሰለ በማስረጃ 6 ኪሎ በሚገኘው የፌደራሉ ጠቅላይ ፍርድ ቤት በድምጽ ተቀርቶ የተቀመጠ ማስረጃ አለ። አንድ ቀን በደብዳቤ ጠይቀን እናወጣው እንችላለን ከተፈለገ። ለስድስት ዓመት ሰባት ዓመት ፍርድ ቤት ሲቀርብ የተናገራቸው ንግግሮች ናቸው እነዚህ። ስለ ታምራት ላይ እኔም መጣበልሃለሁ። እና ይህን ሲል የነበረ ሰውዬ ከዛ ወጥቶ ነፍሳቸውን ይማር ከነ ዶክተር ነጋሶ ጋር አንድነት አልገባሁኝ አለ። ከዛ ደግሞ መድረክ አለ። ከዛ ምርጫ ተወዳድርኩ አለ። ምርጫ ደግሞ እንደዚህ እንትና እነመለስ እንደዚህ ያደረጉኝ አለ። ቀጥሎ አሜሪካን ሀገር ሄደ። ከዛ ደግሞ የመለስ ሞት ሲሰማ እንደው እኔ መለስ ዜናዊ እንትን ወዳጄ ዘመዴም ነበር በሽታ እንደሌለበት አቀ ሀዘን ተቀመጠ። ከዛ በኋላ ከዛ ደግሞ እንደገና ደግሞ ትግራይ መጥቶ እንደዚህ ያደረገ የትግራይ ህዝብ ጦርነት ጨዋታው ነው ኮሮች ደምስሰን ኮሮች ምናምን ይላል። አሁን ደግሞ በጣም የሚያሳፍረው አሞኝ የተውኩት ቃለ ምልልሱ ሳዳምጥ መግለጫ አይነት ነገር ነው የሚያወራው። እና እንትን የትግራይና ጡትሽ እንትን አይደርቅም ጀግና ታፈሪያለሽ። ለምን አንድ ልጁን ለምን አሁን እኔ የምጠይቃቸው ሌላውም ደጋፊ የሚባለው ለነስዬ አብርሃም አቅረብ ያለበት ጥያቄ ከሶስቱ ልጆች አንዱን አምጣ እናሰልፍ ቢያንስ አንዱን አድርገው እንጻርቃ ልጆቻቸው አሉ። የትኛው የማን ልጅ ነው ያለ? የእንትና ልጅ እኮ ከሚስቱ ከሌላ ሁለተኛ ነው። የመጀመሪያ ሚስቱ የማን ነው? የደብረ ጽዮን አትላንታ ውስጥ ትኖራለች ከነ ልጆቹ ከአንድ ልጇ ጋር። የመጀመሪያ ታጋይ ነበረች። ያው ከተማ ሲገቡ ሲሰለጥም ታጋዮቹን እንደ እንትና አዩዋቸው እና ሁሉም ፈቷቸው። ከዛ በኋላ ወዴት ነው የገቡት? ወደ ሌላ ሚስት ማግባት። ሳን ፍራንሲስኮ ውስጥ ነው ቤት የገዛው አለ ማን ይቅርታ ሎስ ምንድን ነው ላስ ቬጋስ ውስጥ። እና የሁሉም ልጆች እዛ ናቸው። አንዳቸው የአንዳቸው ጀነራል ቢሉት ወይ የህወሓት ባለስልጣን የምትለው የአንዳቸው ልጅ በዚህ ጦርነት ውስጥ አልተሳተፈም።
የለም አይታሰብም እንዴ 37000 ዶላር ይከተከፈለ ማን ሊማርለት ማን ኮኬን ሊያጭስ ማን መኪና ሊሰብርለት ስለዚህ እየተሰበረ ያለው እየሞተ ያለው ዳው የትግራይ ህዝብ ልጅ ይገብሪ ልጅ ጦትሽ አንጠፊ ያለ በጣም ያሳምማል ግን እኔ ያልገባኝ ምናልባት እናንተም ሊሆን ይችላል አላቅም ለምሳሌ እነዚህ ሰዎች አሁን ቡድን እየመሩ ያሉ ኃይላት እንዳለ ወደ ውጭ መውጣት አጋጣሚ ቢኖራቸው አሁን እንታገልላለን እንዲናደርግላለን ነፃና ወጣለን የሚሉትን ማህበረሰብ አብሮት የሚሄዱ ይመስላችኋል መውጫ ካገኙ ማለት ምክንያቱም ብዙ መላምቶች ስለሚሰጡ እነሱ አሁን መውጫ ነው እንጂ የሚፈልጉት እዚህ መኖር ፍላጎት እንደሌላቸው በተደጋጋሚ ያየንበት ሁኔታዎች ስላሉ ማለት ነው እና እዚህ ላይ ያላችሁ አስተያየት ምንድን ነው እስኪ አቤ እኔ እንጃ እኔ ገምች ብባል እንደሚወጡ ነው የማውቀው ግን እንዲሁ ዝም ብለን ሰዎችን እንግለጻቸው መጀመሪያ ይወጣሉ አይወጡም የሚለውን ለማወቅም እንዲመቸን አንድ የካሊል ጅብሪል የሚባል ሊባኖሳዊ ጸሐፊ ሰዓሊ ፈላስፋ አንድ በጣም ይገርመኝ ምናልባት ዓለም በሱ ስቋል ቢላለው በዛች በፍልስፍናው የማህበረሰብ ህጸጽ ላይ ነው ፍልስፍናውና ሁለት ከሳሽና ተከሳሽ ፍርድ ቤት ቀረቡና ዳኛው የከሳሽን ሐሳብ ሰማና ያው በቀጠሮ ለውሳኔ ቀጠሮ ሰጣቸው እና በሚቀጥለው ቀጠሮ ከሳሽ ቀርቦ ተከሳሽ ቀረ እና ዳኛው ውሳኔውን አስተላለፈ ከዛ በኋላ የሰሙት ሰዎች እንዴ ሁለቱ ሰዎች በሌሉበት እንዴት ትፈርዳለ ለመወሰን ወይም ለመፍረድ እኮ የሁለቱንም ሐሳብ መስማት አለብህ ሲባል አይ የሁለቱንም አከሰማው ይምታታብኛል ስለዚህ በመጣው ነው መወሰን ያለብኝ ብሏል ሚል አንድ ምጸት ያለው ሐሳብ አለና ልክ በቅርቡ ያራት የቲፒኤልኤፍ አመራሮችን ሐሳብ ሰምተናል አራቱም አምታቱን ምን ፈልገው ጦርነት እንደጀመሩ ለራሳቸው እስካልገባቸው እንዳልገባቸው እስኪገባ ድረስ ማለት ነው ስለመገንጠል ከሆነ መቼም የዛሬ 678 ወር አውርተናል ስለመገንጠል ሐሳብ ካለ የሁሉ ወጣት መሞት የለበትም ምናልባት የኤርትራን ምሳሌ አንስተን አውርተናል በዛ ላይ ህገ መንግስት ላይ ራሱ የመገንጠልን መብት ያስቀመጠ አመራር ወይም ቡድን ስለመገንጠል ዛሬ ሊነግርህ ጦርነቱ ለመገንጠል ምክንያት ሆነ ልንል አንችልም ስለ በጣም የሚያሳዝነው ነገር በተለይ ዶክተር ደብረጽዮን ያሉት በሁለት መንገድ ነው ሐሳቡን ለመግለጽ የፈለጉት እንደዋዛ ጣል አርጎ ማህበረሰቡ ጋር ሐሳቡ ሆነ እንድትቆያው ብዙ ጊዜ እነሱ የሚያደርጉት ምንድነው የሚፈልጉት ነገር ትንሽ ትንሽ መጀመሪያ ትንሽ ትንሽ እየነገሩህ ነው የሚያቆዩ ከዛ በኋላ ነው ወደሚፈልጉት ዓላማ የሚያመጡት የመነሻውን ሐሳብ ማለት ነው ያለፈው አልፏል ብሎ ያለፈ ቃል አለ በንግግር ውስጥ ያለፈው አልፏል ምን ባለው እስከዛሬ ድረስ የተሄደው ጦርነት ማለት ነው ያለፈው አልፏል አሁን ጥያቄው ምንድነው ካሳ ነው ይያለን ነው እንግዲህ በዚህ በአንድ አመት ውስጥ ያለፈው ትውልድ በያለፈው አልፏል የሚታለፍ ነው ካሳውስ እናቶች ልጆቻቸውን በገንዘብ ለመካስ ነው እንግዲህ ቺ ያለፈው አልፏል ሌላ ተመሳሳይ ሰው ነገ ኢንተርቪው ሊሰጥ ሲመጣ ሊያስቀጥላት ነው እንግዲህ ሰውየው እንደመነሻ አቅርቦታል ያለፈው አልፏል ድርድር ነው የምንፈልገው ሰላም ነው የምንፈልገው ካሳ ነው የምንፈልገው ወደ 1983 ዓመተ ምህረት የገባንበት አይነት ሐሳብ መምጣት አንፈልግም አስበው እንግዲህ እኔ በቃ እኔ ስሰማው ያለፈው አልፏል የሚለው ለምን እንደሚያመጡት ስለማቅ ነው በተመሳሳይ ብዙ ህዝቡ ጋር እንዲሰርጥ የተፈለገ ግን ትንሽ የምትመስል መነሻ ሐሳብ አምጥተው ህዝቡን ያሰሩበትን ብዙ ሐሳቦች ስለማቅ ያለፈው አልፏል የሚለው ቃል እኔ በጣም ያመመኝ በጣም ያለፈው አልፏል ከመባባላችን በፊት ይሄ እንደሚመጣ ስለምናቀኛ ተናግረናል ጥሩ እስቲ በሚያሳዝን መንገድ የትግራይ ትውልድ የትግራይ ወጣት በዚህ ደረጃ ካለቀ ህዝቡ ተመልሶ ለማንሰራራት ምን ያህል አመት እንደሚያስፈልገው እንኳን መገመት እስኪ ያቅትህ ድረስ ከትግራይም አልፎ አማራ ጋር ከትግራይም አልፎ አፋር ጋር ሌላ እሳት ተለኩሶ ምን ብሎ ያለፈው አልፏል ብለ የሆነ እንደሱ እንደሚሉት የጨዋታ ታሪክ አለፈ ሌላ ጨዋታን ጀምር ወደሚል ተመቷልና እነዚህ ሰዎች እንግዲህ
ለመጥፋት ነው አብሮ ለመቀጠል ከዚህኛው ሐሳብ ራሳችን እየራሳችን እንድምዳሜ ውስጥ መግባት እንችላለን። በጣም ፓራዶክሲዮን ሐሳብ ነው የሚሰጡት በነገራችን ላይ ካምበፊትም ጻድቃን ያነሳው ሐሳብ ነበር እሱን ተከትሎም ደብረጽዮንም እንደዚሁ በቅርቡ የሰጣቸው መግለጫዎች አሉ። እርስ በርስ የሚምታቱ መሆናቸውን በሚሰጡት ሐሳብ ማንሳት እንችላለን። ነገር ግን እዚህ ጋር ተያይዞ እንደውም አንድ በትግርኛ ቋንቋ ኢንተርቪው ያደረኳቸው አንድ ፖለቲከኛ ምን አሉኝ በነገራችን ላይ የፈለገ ልዩነት ቢኖራቸውም የፈለገ እርስ በርስ የሚምታቱ ሐሳብ ቢኖራቸውም ኢትዮጵያን በማፍረስ ረገድ ግን ወይ ደግሞ እነሱ ያለሙትን አላማ ለማሳካት ግን ወደ ኋላ የሚሉ እንዳልሆነና አንድ ወደ አንድ የሚመጡበት መንገድ እንዳለም ለረጅም አመታት እነሱን ሲታገሉ ከነበሩ አንድ የፖለቲከኛ የሰማበት ሁኔታዎች አሉ። እና የሚገርም ነገር አይደለም የሚለው ነው። ምናልባት የኢትዮጵያ ህዝብ ይሄንን ጠንቅቆ በማወቅና ባለማወቅ መካከለ ያለው ክፍተት ካልነው በስተቀር የህወሓት ኮንስፒሬሲ ሲራ ተነግሮ የሚያልቅ እንዳልሆነ ይገለጻል። 83 ሲገቡ 84 ዓመተ ምህረት ምጽላል ታገም ጽላል ያለችው ምንድነው 83 ከጨለማ ወጣን ስንል 84 ለኛ ጨለመብን ነበር ያለችው ኢትዮጵያ ማን ነው ሪፖርተር ጋዜጣ ላይና ወዲያውኑ 36000 ታገዮች አባረሩ ሴቶቹን አባረሩ ጎዳና ላይ ጣሏቸው እስር ቤት ከተቷቸው ሁለት እስር ቤት አለቁ ታጠቅ እስር ቤት አለቁ ምን ዛሬም ያንን እኮ ነው እየደገሙ ያሉት አበበች በአበበች ሐሳብ ለጨማል ሊሰጥ ነው ያለፈውም አልፏል ብለው የሚሉት ይሄን አንድ አመት ብቻ አይደለም ያን ሁሉ ታገይ ረስተውታል በመቶ ሺህ የሚቆጠር ገለው አስገድለው ለማይሆን ጦርነት ለርስ በርስ ጦርነት እንትን አድርገው ዛሬም የደገሙና እየተናገሩ ያሉት ያንን ታሪክ ሶስት ጦርነት ነው በነገራችን ላይ ያው ሶስት ጦርነቶች አልፏል ካምፕ ፍት እንደምታቆጥ የደርግም የነበረው ለከሻቢያ ጋር አሁንም ይሆን ያለው ያው ምንም እንዳልሆነ ነው እንግዲህ እየገለጹ ያሉትና ምናልባት ያለን ሰዓትም ውስን ስለሆነ ይቀርን ሰዓት ሁሉንም ጥያቄዎች ለማስተናገድ እንዲያመችን አራ በቅርቡ በጣም የሚገርም በነገራችን ላይ ገለሰው ካምፕ ፍት ማንስተ ነው ነበር በኢትዮጵያ ፖለቲካ ታሪክ ውስጥ በሲራ እንቅስቃሴዎች ላይ የነበረ የራሱ የሆነ አቋም እንደሌለው በተደጋጋሚ ሲነሳ እንደነበረ ይታወቃል። አሁን ደግሞ ተምራት ላይኔ እሱን ጨምሮ ልደቱን ጨምሮ የነጻ የሆነ የሽግግር መንግስት በኢትዮጵያ መመስረት ያስፈልጋል ያ ካልሆነ ኢትዮጵያ አሁን ካለችበት ችግር ልትወጣችን የሚል ሐሳብ የተስተናገደበት አንድ ድምጽ ተመልክቼ ነበር በተለይ ሪዮታ ለሚባል አንድ የመረጃ ምንጭ የሰጡት ነውና እንደው ከዚህ ጋር ተያይዞ ልደቱን በደንብ ስለምታቀው እነ ታምራት ላይ እኔም ካሁን በፊት በተደጋጋሚ የነበሩት ነገሮችን ስታስረዳን ስለነበረ እዚህ ጋር ያለው ሐሳብ እንደው እንግዲህ የኢትዮጵያ ከዚህ በፊት እንዳልነው በተደጋጋሚ እኔም እንግዲህ አብሬ ከሱ ጋር ቀርቤ ለመነጋገር ዝግጁ ነበርኩኝ ያን አልተቀበለም። ልደቱ እንግዲህ በግልጽ ወያኔ መሆኑ በግልጽ አውጥቶ አሳይቷል። ላለፉት 30 አመታት ልደቱ ስራ ሰርቶ ያቀርብ ደብረዘይት ቪላ አለው ላሊበላ ሆቴል አለው። ልደቱ ሁለት ሽጉጥ ነበረው። አንደኛው ሽጉጥ ራሱም እንዳመነው ሁለቱን መንግስት ያስተጠቀው ነው። አንደኛው ሽጉጥ የኢሳያስ ወልደ ጊዮርጊስ ሽጉጥ በኢሳያስ ወልደ ጊዮርጊስ ማለት የደህንነት ምክትል ኃላፊ የነበረ በጣም ብዙ ሰው ሲገድል ሲያፍን ሲያሰቃይ የነበረ ሰው ነው። የሱን ሽጉጥ መታጠቅ ማለት የአንድ ወንጀለኛ ሽጉጥ መታጠቅ ማለት ነው። 97 ዓመተ ምህረት ግራና ቀኝ በደህንነቶች ታጅቦ ይሄን ነበር በመኪና። ልደቱ ስራ ሰርቶ ያቀም ከነዚህ ቢላዎች ተጨማሪ ለንደንና ውጪ ሄደ ይማር ነበር። ይሄ ሁሉ እንክብካቤ ይደረግለት ነበር። ልደቱ ከህወሓት ከስልጣን ከተወገደ በኋላ ወይም ከስልጣን ዶክተር አብይ የለውጡ ጊዜ ወደ ስልጣን ከመጡ በኋላ የነበረው የዋታል እንዳለ ሸሽቶ መቀሌ ሲገባ መቀሌ ሄዶ ነው ንግግር ሲያደርግ ነበር። ከዛስ በኋላ ከመስከረም 20 በኋላ የመንግስት ስልጣን ያበቃል ሲል ሲያቀነቅን ነበር አንዱሱ። ዛሬ እንግዲህ በግልጽ ወጥቶ ህዋትን በመደገፍ በግልጽ እየነገረ ነው። ስለዚህ በበላበት ስለሆነ እየጮህ ያለው አንድ ሰው ስራ ሳይኖራ ልክ ቀድም እንዳልነው እንደ ህንጻዎቹ ምንም ስራ ሳይኖረው ልደቱ ያን ሁሉ ሀብት ሊያካበት አይችልም። ታምራት ላይ ነው ሊለብ ያለው ሊለብ አሁን እንትና በደንብ አርጎ አጋልጦታል። እኔ መጻፊ ለጽፍ ያለው አለማየሁ ዘመድኩ ነው ወኪል ሆኖ ከፍተ ሚኒስተር ከሼክ መሐመድ አላሙዲ የተበደረው ገንዘብ 16 ሚሊዮን ዶላር 9ን በእንትን ያስገባው ይላል። እሱን እንትን ለማድረግ ከስዊዝ ባንክ ተወክሎ የሄደው አለማየሁ ዘመድኩ እንደውም ያዋጣ እንትን ነው ተቃዋሚ ነው። ነገር ግን እውነቱን ተናግሯል። ይሄንን ከጋዜጠኛ ተስፋዬ ጋር ቁጭ ብሎ አሜሪካ ላይ ማለት ነው እኔም ጽፌዋለሁ የአለማየሁን ቃል በመጽሐፍ እና ታምራት ላይ እኔ ታስሮ ያለ ድጋሚ በውሸት መስክርና በነስየ ላይ ከስርን ፈታለን ብለው ወትውተውኝ ነበር ብሎ 95 አመተ ምህረት 6 ኪሎ የሚገኝ ፍርድ ቤት ሲናገር እነ
አንድ ገብረ እግዚአብሔር የሚባል ሻምበል ነው ሻለቃ የወይን ቤት አዛዥ የመለስን ስም ለምታነሳለስ ቤት ብሎ መታኝ ምናምን ብሎ ከተናገረ በኋላ ያለው ነገር ምንድነው የመለስን ተሐድሶ የሚባል ፖለቲካ ከመይ እንደ ጓደኞቼ በራሃ አውሪ በልቶኝ ቢቀርሻል ይነበረ ወደ ሶማሌ ክልል ወርጄ ትላንት ጧት ሲሩጣም ሶማሌ ሲል የነበረው ነፍጠኛ አማራ ሳይዩ በያ አማራ ተወላጆች እንዲያልቁ አድርጋለሁ እናንተ ጋዜጠኞች አለ ወደኛ ዞሩ ወደ አራት አምስት ጋዜጠኞች ነበር እናንተ ጋዜጠኞች ኢትዮጵያን እዚህ ቅርታ ጠይቁልኛል ሲወጣ ግን ይሄንን አላደረኩም ነው ያለው አንድ ኮኖ ህዋት ኮኖሱ ምን ትለዩዋለ ለደቱ በተቃዋሚ ስም የነበረ ህዋት ነው ይሄኛው ደግሞ ትክክለኛው ህዋት ዘረኛ አስተሳሰብ ያለው ላማራስ ቆም ያለው ላማራስ ያስገድል የነበረ ግን አላስገደልኩም ብሎ ይመጣል ህፃናት ምንድነው እንላልና ሳድጋለን ወላጅ አልባ ብለው አንድ ጻን ማሳደግ ይከብዳል ከየት አምጣታችሁ ነው ሲባል ከቤተክርስቲያን ለምንን ማየውን ነገር ነውና እነዚህ ሰዎች ጭምብላቸውን አውልቀው ከዋት ጉን ተሰልፈዋል ስለዚህ ሌላ ነገር አላመጡም ግን የኢትዮጵያ ህዝብ ስለሚያውቃቸው ያውቃቸውም ስለነበረ ብዙ እንግዳ የሚሆንበት ነገር አይደለም በጣም ጥሩ ሐሳብ ነው ያነሳነል ነው እንግዲህ ምናልባት ከሰሞኑም ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ ያሁኑ በተለይ ትልቅ ፈተና ይሆን ያለው ማንኛውም ኢትዮጵያዊ በተለይ ሀገር በማዳን ዘመቻ ይዘመቱ እንዳል ሆኖ ነገር ግን በተለያየ አጋጣሚ ማህበራዊ ሚዲያ ላይ የሚንቀሳቀሱ የማህበረሰብ አንቂዎች የሚሰጧቸው ሐሳቦችም ትልቅ ትኩረት ሊሰጣቸው እንደሚገባ የተሰጠበት አስተያየት አለ። ከዚህ ጋር ተያይዞ ምንድነው በተለይ አክቲቪስት የሆኑ ሰዎች ምናልባት የድሉን መፋጠን ፍላጎት የመነጨ ሊሆን ይችላል ነገር ግን ይሄንን መሰረት አድርገን የምናስተጋባቸው ሐሳቦች በተለይ መንግስት ለያዘው እቅድ በጣም ትልቅ እንቅፋት ይሆን በመሆናቸው የማህበረሰብ አንቂዎችም በተለይ ያሰስ ፕሮፓጋንዳ የሆኑ ነገሮችን ሼር ያደርጉ ይሄ እኮ እንደዚህ አይደለም ይላሉ ፊድባክ ከመስጠት ይልቅ ዝምታን ቢመርጡ የሚል ሐሳብ ይሰጡበት ሁኔታዎች አሉ። እና እዚህ ላይ ያለው አስተያየት ምንድነው እንዴት ነው የማህበረሰብ አንቂዎቻችን ያየናቸው ያለነው በምንስ መልኩ ነው መሄድ ያለባቸው እንቅስቃሴው እንዳለን በነገራችን ላይ ድሉን የማይፈልግ የለም ኢትዮጵያ ሸናፊነት ግልጽ ነው ሂዶ መጨረሻ ምንስቀው ኢትዮጵያውያን እንደሚስቁ ይታወቃልና እንደው ከዚህ ጋር ታይዞ ግን እንቅስቃሴያችን በምን መልኩ መሆን አለበት የሚለው ነገር አበብ እስኪ ወዳንች እንጣ እኔ ከዛ ፊት ግን ምናልባት ዛሬ ሳልናገር ባልወጣ ደስ የሚለኝ አንድ ሐሳብ ትላንት እሱ በላከልኝ መሰረት አርያ ያየሁትን የአቶ ስዬ አንድ በጣም የገረመኝ አንድ አሁን ኢትዮጵያን ከማፍረስ አንጻር ሁሉም ወደ አንድ ይመጣሉ ስላልከው ነገር ተጨማሪ ሐሳብ መናገር ፈልጋለሁ። የኢትዮጵያ ህዝብ ይሄን ማወቅ አለበት፣ የትግራይ ህዝብ ደግሞ የበለጠ። አሁን ጦርነቱ የእውነት ለትግራይ ህዝብ ነጻነትና ለትግራይ ህዝብ ጥቅም ነው የተነሳው ብትለኝ አንሾቹ ወይም የጦርነቱ መሪዎች ስናስባቸው ትላንት ከትግራይ ህዝብ ጋር የተጣሉ ናቸው። ከትግራይ ህዝብ ጋር የተጣሉ ብለን ከመንገልጻቸው አንዱ አቶ ስዬ ናቸው። ከ93 በኋላ ከድርጅቱ ከተወገዱ በኋላ በራሳቸው መንገድ የተለያዩ ፓርቲዎች ጋር ከነ ዶክተር መራራ ጉዲና ጋር በነበራቸው የፖለቲካ አባልነት ወይም ፓርቲ አባልነት ከትግራይ ህዝብ እንዲገለሉ ተደርገዋል። የተገለሉበት መንገድ ታጥቆ የተዘመተባቸው ማግለል ነው የተደረገባቸው። ከዛ በጣም የሚገርመው ነገር ማህበረሰቡ እንደ አንድ ኮት መታደርገው አባባል ነገር የለም የተቀባበለው እሳቸው የተገለጹበት አንድ መገለጫ ነበርና በጣም በስብሰባዎች ላይ በክልሉ ምክር ቤት በየትኛውም በቀበሌም በክፍለ ከተማም እሱ ነው የሚገለጸው ቃሉ። ምንድነው የሚለው ሲዬ ተመልሶ የትግራይን ህዝብ ለማስተዳደር 97 ላይ ለመወዳደር እንቅስቃሴ ያደርጉ ስለነበር እየመጣ ነውና 2001 ላይ ነው 97 ሰር ላይ ነበር እየመጣ ነውና በዚህ መንገድ መመታት አለበት ተብሎ እንደተዘመተባቸው መታየው። ምንድነው የሚባለው የነበሩት አንድ ሴት ምን አለች ያፈረሰ ቄስ መልሶ ያስቀድስም ብላ ነው የገለጸቻቸው። እንግዲህ ከቲፒኤልኤፍ ከወጡ በኋላ እንዳፈረሰ ቄስ ተወስዷል። ያፈረሰ ቄስ ተመልሶ ደግሞ ማስቀደስ አይችልም ሲባል በየትኛውም ጉዳይ የትግራይን ህዝብ በሚመለከት አንተ ኃላፊነት ወስደህ ስለኛ መናገር አትችልም ብሏቸዋል ህዝቡ። እንዲህ ካላቸው በኋላ ነው እኔ ደግሞ ለአራተኛ ጊዜ ያንተ መፍትሄ ሊሆን ይችላል ብለው በሰጡት ኢንተርቪው ላይ የተምታታ። በነገራችን ላይ ውስጥህ ካልጸዳ ምታወጣውም ነገር ያልጸዳ ነገር ነው። እውነት ካልሆነ የተምታታ ነው። ለዛ ነው ለራሳቸው ተምታቶባቸው ለምን ሰማው እንኳን እያምታቱ ነው ያሉት። የትግራይን ህዝብ ይቅርታ ጠይቀው
ማህበረሰቡን ለማገልገል ምናልባት ከቲፒኤልኤፍም ጋር ይታረቁ አይታረቁ ህዝቡን ይቅርታ ጠይቀው እንኳን በህዝቡ አይምሮ በቀናነት የተቀበላቸው ሰው አይደሉም። ዛሬ በማን ወክልና የትግራይን ህዝብ ነጻ ለማውጣት ሰራዊቱ የትግራይ ሰራዊት እንደሆነ ልክ እንደ ሐላፊነት እንደሰጣቸው ህዝቡ አድርገው ትወና የምትለው ነገር አለ አይደለም? የተምታታበት ነገር መጀመሪያ ውሸቱ ነው ተለቅልቆ መደፋት ያለበት። ስለ ኡነት ልታወራ ከሆነ ውሸት ይዛ ሌላ ኡነት አስተካከ በዛ ላይ ለማምጣት አድማጩም አይቀበለውም አይሰማህም። ያቀዋል የትግራይ ህዝብ ምን ይያሉ እንደሆነ። ስለዚህ ያፈረሰ ቄስ ተመልሶ አያስቀድስም ያለህን ህዝብ መጀመሪያ ለማስቀደስ ፍቃድ ተተቶታል ወይ? ንስሐ ገብቷል ወይ? ይቅርታ ጠይቋል ወይ? ይሄንን ሳያሳውቁ ነው የህዝብን ውክልና እንደወሰደ ሰው አስተያየት የሰጡትና ይሄ ሌላው ማህበረሰብ እንዲያቀው ፈልጋለሁ ምን ያህል ከህዝቡ የተገለሉ ሰው እንደነበሩ ተቀባይነት እንደሌላቸው ምናልባት ቅድም እንዳሳየን እንደሚባለው ለኮተት ለህንጻቸው ፈልገው እየመጡ እንደሆነ ነው ሊገባው የሚገባው ማህበረሰብ። ይሄን ለማለት ፈልጌ ነው። ማህበራዊ ሚዲያው ላይ ያነሳነው እንዳንደረሰው በጣም ትልቅ ጉዳይም ስለሆነ ማለት ነው። በርግጥ እያንዳንዱ ኢትዮጵያዊ በዚህ ዘመቻ ላይ የራሱን አስተዋጽኦ ማድረግ እንደሚፈልግ ባንድም ወይ ለማድረግ ሰምተናል። ግን ማድረግ ያለበት መንገድ በመንደን ነው የሚለው ብዙ ግራ መጋባቶችም ስላሉ አሁን እንግዲህ ጥንቃቄ የሚያሻቸው ነገሮች አሉ ጠቅላይ ሚኒስትሩም እንዳሉት። ምክንያቱም ምን መሰለ እኛ ድምጽ እንዳይኖር ከፌስቡክ ጀምሮ ዩቲዩብ ምናምን የተዘጋብናል በብዛት። ስለዚህ ይሄን ደሙ ሚዲያ የሚያንቀሳቅሱ አካላት ያው ከኢትዮጵያ ጎን እንደቆሙ ምንም አልጠራጠርም። ግን እነዚህ አፍራሾቹ የሚሉትን እነሱን ብቻ እንድንሰማ ነው አሜሪካኖቹና ምዕራባውያን የሚፈልጉት። ስለዚህ እነሱ ያሉትን ብቻ እየመዘስክ ከማስተጋባት መቆጠብ አለብን። ህብረተሰቡ አሜሪካኖች የሚያድናግሩን ነው ያለ ነገኮ። አሁን ይሄ ወደ ትምርት ማቆም ወደ አቪዬሽን ወደ ምናምን ከመጡ ባለስልጣኖች ሞቱ ከሌ ጀነራል አመለጠ ከሌ እንደዚህ ያደረግ ሊሉን ሁሉ ይችላል። ወደ ሌላ ተስፋ መቁረጥ እንድንገባ እንድንዳ ግን ይሄን ማድረግ የለብንም። ይሄን ለዚ ላይ ነው ጥንቃቄ መወሰድ ያለበት። ለምን በእነሱ ቦይ መፍሰስ የለብንም። ይሄን ነው ምለው። ሁለተኛ ከምንም በላይ ግን ሁላችንም ለኢትዮጵያ ወታደሮች ነን የሚለውን ከፍ ማድረግ አለብን። ሌላው ምናልባት ከማህበራዊ ሚዲያ ጋር በተገናኘ የኢትዮጵያ ሚዲያዎች ሊሰሩት የሚገባ ብዬ ማምነው ፌክ ኒውስ እና ትክክለኛ ኒውስ እንዴት መለየት እንዳለበት በሚዲያዎቹ ማሳየት መቻል አለበት። ምክንያቱም ያው አብዛኞቹ የገቢ ምንጭም ስለሆነላቸው ነው የተባለውንም ያልተባለውንም አቀባብተው አሰማምረው ያው እነት መነሻ ይዙና የራሳቸውን ታሪክ እየጨመሩ ያሉትና እንዴት ነው እነተኛ መረጃና የተሳሳተ መረጃ መለየት የሚችለው ማህበረሰቡ? ዩቲዩብም መክፈት ይችላል ማየት ይችላል። ግን እነት ስለመሆኑ ግን መጀመሪያ ማወቅ አለበት እነተኛ መረጃ መሆኑ። እንግዲህ እንትኖች አሉ አይደል ምልክቶች አሉ የውሸት ዜናና የእነ ዜና ቾክ ምንድነው የሚባለው መታጣራበት መንገድና እነዚህን ትንንሽ የሚመስሉ ግን ደጋግመው ወደ ማህበረሰቡ እንዲደርሱ በማድረግ በመንግስት ሚዲያዎችም በተለያዩ በአጠቃላይ በኢትዮጵያ ሚዲያዎች እነዚህ ነገሮች በማሳየት መለየት የሚችልበትንም አስተሳሰብ መፍጠር መጀመር መቻል አለብን። መልካም። ወደ መጨረሻው ጥያቄያችን ነው የምናልፈው። ምናልባት ጥሩ ቆይታ እያደረግን ያለ ነው ሰዓታችን የሚደብን ስለሆነ እንደሚታወቀው አሁን ላይ ኢትዮጵያ ይህንን ውጊያ እያካሄደች ያለችው ከአሸባሪ ቡድን ብቻ አይደለም ወይ ከህወሓት ብቻ እንዳልሆነ ይታወቃል። እንደውም ብዙ ጄሌዎችም እያመጣ እንደሆነ በራሱ በአንደበቱ የሚገልጻቸው ነገሮች አሉ። እሱ ብቻ አይደለም አሁን ፕሮክሲ ዋር ነው ወይ ደግሞ የውክልና ጦርነት እያደረገ ነው ህወሓት የሚል አለ። ለዚህ ደግሞ ማሳያዎች የአሜሪካ መንግስት ከሰሞኑ ሲያሳዩት የነበረው ባለፉት ጊዜያትም ሲያሳዩ የነበረው ነገሮችም ማየት ይቻላል። የምዕራባውያን ሀገራትም ግብዝነት ከጊዜ ወደ ጊዜ ማኔጅ ለማድረግ አስቸጋሪ በሆነ መንገድ እየሄደ ነው። ቅድም እንዳልከው በዛ ደረጃ እንግዲህ ኢትዮጵያ አየር መንገድ በዓለማችን አሉ ከሚባሉ በጣም ትልልቅ ተቋማት በተለያየ ሽልማትም የታጨ እና የወሰደ ተቋም ሆኖ ሳለ ነገር ግን እሱ ዲፌም የማድረግ ስም የማጥፋት ስራዎችም እየተሰሩ ናቸው። ስለዚህ የጦርነት መልኩ በተለያየ አጋጣሚ ይመጣል። አንድም በመሳሪያ ይመጣል፣ አንድም ደግሞ በቃላት ይመጣል፣ አንድም በተለያየ መንገድ ብቻ ይመጣ ያለበት ሁኔታዎች አሉ። ስለዚህ ኢትዮጵያውያን አሁን እንደነዚህ አይነት ተደራራቢ ሆኑ ጥፋቶች በመከላከሉ ረገድ ምንድን ነው ማድረግ ያለባቸው የሚለው በተለይ ባለፈው ያነሳ ነው ነበር ብሔራዊ ውትድርና ያስፈልጋል እያንዳንዱ ሰው የሚል ሀሳብ ተነስቷልና እዚህ ጋር ያላቸው አስተያየት ምንድን ነው የሚለው ነገር እስኪ እናንሳ። አበበች ከአንቺ ልጀምር። እኔ ከኤርትራ የመጡ ወጣቶች አንድ ጊዜ ምናሉኝ በጣም ብዙ የጎዳና ተዳዳሪ አዩና እንዴ ለምን ሀገራዊ አገልግሎት አይሰጡም አሉኝ ማለት ነው። አሁን እነሱ ያሉበት መንገድ ወታደር ይሁኑ አይደለም፣ ብሔራዊ ውትድርና ስትገባ እውቀት ሙያ መልካም ስብዕና
ይሄ ያለ አይደለ ለማንም እንኳን ባትርፍ ለራስ መሆን የምትችል ተደርጋ ነው የምትወጣው። ከዛ በኋላ ነው መኖርን እየወደድከው እየተደሰትክ የምትቀጥለው። መኖር የሚያስደስት ከሆነ ደግሞ የሥራ ምርጫ የለህም። የመኖር ምርጫ ነው የሚኖርህ። የመኖር ምርጫ ደግሞ መልካም እንዲሆን ነው የምትፈልገው። ምርጫህ መልካም የሆነ የተደላደለ የተሻለ ገንዘብ የምታገኝበት ተምረህ ትልቅ ደረጃ የምትደርስበት ወደሚል ደግሞ ትመጣለህ ማለት ነው። እና እንደው ከዚህ አንጻር ቢታይ በየትኛውም አጋጣሚ ለሀገር ወታደር የሆነ ትውልድ በየቀኑ እያየን ከምናዝን ከምናለቅስ ምን ባደርግ ማንን አድናለሁ እያልክ እኮ ታያለህ እኮ ህፃናቶቹ ላይ የምታየው ነገር በጣም ቅስም የሚሰብር ነገር ነው። ምንም ነገር ደግሞ ማድረግ አትችልም። ነገሩ ከጊዜ ወደ ጊዜ ይሻላል ስትል ደግሞ በጦርነቱ ምክንያት የተፈናቀለው በዝተዋል። በዛ ልክ ደግሞ ጎዳና የሚወጣ ብዙ ነው እና ቢያንስ ችግሮቹ እስኪፈቱ ድረስ በጎዳና ተዳዳሪነት የሚያድጉ ልጆች እንኳን በመንግስት ስር ሆነው ተስፋ ያላቸው ዜጎች ሆነው እያደጉ ቢመጡ እነሱ ነገ ጧት ለሀገራቸው ወታደር ናቸው። ነጋሪ አያስፈልጋቸው ማንም ሰው። እንግዲህ ምናልባት እንዳላረዝመው እንጂ እኔ በኢትዮጵያዊነት አንዱ በአለፉት ከለውጡ ጊዜ በኋላ የኮራሁበት አንዱ አጋጣሚ ዶክተር አብይ አህመድ ከመጡ በኋላ የመንግስት ትምህርት ቤት ተማሪዎች ስናይ የምናዝንበት የነበረን አስተሳሰብ አንስተውልናል። በአምስት በስድስት ቀለም ከተሰፋ ሱሪ ከተመዘዘ ሹራብ የወጣ ትውልድ በኢትዮጵያዊነቱ የሚኮራ ትምህርት ቤት እየሄደ እንደሆነ የሚያምን ትውልድ ልናይ ችለናል። እና ከዚህ በተጨማሪ ደግሞ በዚህ መንገድ የምናንጻቸው ትውልዶች አሉ፣ ነገ ለሀገሩ የሚቆም እነዚህ አሁን በመንግስት ትምህርት ቤት አገራቸው የት እንደሆነ ሲጠይቁ ኖረው አገራችሁ ኢትዮጵያ ናት ተብለው በሚኮሩበት ዩኒፎርም እየተማሩ ያሉ ልጆች ማንም ሰው ብሔራዊ ወታደር ሁን እስኪላቸው የሚጠብቁ አይደሉም። እንደዚህ ነው ዜጋ የምትፈጥረው። ጠላት የሆነ ዜጋ ሳይሆን ለሀገሩ የሚቆረቆር ዜጋ መፍጠር የምትችለው የሚገባህን በማየት ነው፣ የሚገባህን በማድረግ ነው። በነገራችን ላይ በቅርብ ጊዜ እንደውም ከአንድ ሰው ጋር አውርቼ የነበረ አንዳንድ ብር ብናዋጣ ከመንግስት ሰራተኛ ብቻ ጎዳና ላይ ያሉ ህጻናትን በየቀኑ መመገብ እንችላለን፣ በቀን ሶስት ጊዜ መብላት የሚችልበትን ነገር ማመቻቸት እንችላለን። ከዛ በኋላ ነው ማን ምን እንደሚፈልግ ደግሞ ወደ ምትፈልገው ሀሳብም አላማ ማምጣት የምችለው እና ለእኔ እንግዲህ እንደ ሀሳብ በጣም የምደሰትበትና ለማድረግም ሌሎች ሀገሮች ያደረጓቸውን መንገዶች መሄድ መቻል ቀላል ነገር ነው ብዬ ማስብ። በቀደም ዕለት ዶክተር ብርሃኑ ነጋ አንድ ቃለ ምልልስ ነበራቸው። በጣም የወደድኩት ቃለ ምልልስ ነበር እና ቆይታ ነበረ ያነሷት ነጥብ ነበረች እና ባለሀብቶች እዚህ ጉዳይ ላይ ምን ነው ተሳትፏችሁ እንትን አደረገ የሚል ነጥብ አንስተዋል። ከተወሰኑ ባለሀብቶች በስተቀር በስም ልንጠቅሳቸው የምንችላቸው በስተቀረ አብዛኛው አይታይም። አገር ውስጥ ኖር እኮ ነው ሀብቱንም ሊያስተዳድር የሚችለው በልቶ ሊያድር የሚችለው በሰላም ተረጋግቶ። አገር ሰላም ካልሆነች ግን ይሄ ሁሉ ነገር ይቀራል። ስለዚህ እነዚህ ባለሀብቶች ምን ነው የዛን ጊዜ ለነዚህ ለወያኔ ባለስልጣናት ለካቲት 11 ለግንቦት 20 ምናምን ሲባል እየተሽቀዳደሙ አንዱ ባንዱ ላይ አንዱ 20 ሚሊዮን ቢሰጥ አንደኛው 30 ሚሊዮን የኔ ይበለጠ ለማለት አዎ፣ እንዴ ከሰዓት በኋላ በተለያዩ ድርጅቶቻቸው ስም እኮ የሚሰጡ ነበሩ። ምን ነው እዚህ ላይ እጃቸው አጠረ? የተፈናቀለው ግን አለ። ለጦርነቱ ገንዘብ ያስፈልጋል፣ ግድ ነው። ስለዚህ ምን ነው ዝም አሉ? ምን ነው ድምጻቸው ጠፋ? የተወሰኑት ብቻ ነው እያየን ያለ ነው። ስለዚህ እችም ሀገር ልነሱ መቼም ከህወሓት ጋር ተሰልፈው ሲመዘብሩና ሲያዝመዘብሩ የነበሩ ከነሱ ምንም ነገር አጠብቅም። ቢሆንም ግን ሌሎቹ ምን ነው ዝም አሉ የሚል መልእክት ማስተላለፍ ፈልጋለሁ። ሁላችንም ግን ደግመን እንግዲህ እንደምንለው ለኢትዮጵያ ወታደሮች ነን። እጅግ አርጌ በጣም አርጌ ነው የማመሰግነው ጋዜጠኛ አርያ ተስፋ ማርያም። በጣም በርካታ የሚባሉ ወርቃማ ሀሳቦችን አጋርተናል፣ እንደ ስለ ሀገር ሚዲያ ማለት ነው። እንዲሁም ደግሞ አበበች ካሳይ በጣም ደሳስ የሚሉ ያው እንደተለመደው ሁሉ ያው ተመልካቾቻችን የሚሰጡን አስተያየት ስለሆነ ለነበራችሁ ቆይታ በጣም አርጌ ነው የማመሰግነው። እናመሰግናለን። ጥሩ ክቡራትና ክቡራን ተመልካቾቻችን በጋዜጠኛ አርያ ተስፋ ማርያም እየተዘጋጀ በየሳምንቱ ወደ እናንተ የሚደርሰው ስለ ሀገር የተሰኘ ፕሮግራማችን
የነበረው ቆይታ የተመለከታችሁትን ይመስል ነበር። በመስተንግዶ ኔ ቴድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ምናልባት በፕሮግራሞቻችን ላይ አስተያየት ካላችሁ ደግሞ ከስር በመታዩት ስልክ ቁጥር አጭር የጽሑፍ መልእክት ልትልኩልን ትችላላችሁ። በዚህ አጋጣሚ በተደጋጋሚ የምታነሱ ጥያቄ ስለሆነ ለመከላከያ ሰራዊት ድጋፍ ማድረግ እንፈልጋለን ወይ እንሻለን ብላችሁ በተለያየ የመገናኛ አውታሮች ስትገልጹ የነበራችሁ በአጭር የጽሑፍ መልእክት ማለት ነው በፈልጋችሁት ልክ በ6800 አጭር የጽሑፍ መልእክት የምትፈልጉትን ያክል ድጋፍ ማድረግ እንደምትችሉ በዚህ አጋጣሚ ለመግለጽ እንወዳለን። በጣም ነው እናመሰግነው። መልካም ጊዜ ይሁንላችሁ።